ኢንፎርማቲቭ በሆነ መንገድ ጠቅላላ ርጌ ሀሳቦቼን ለማንሳት እሞክራለሁ። በመጀመሪያ ለውጥ የለውጡ መንግስት ከለውጥ በኋላ እያልን የምንናገረው ንግግር መለስ ብለን ለውጥ ለምን አስፈለገ? ምን ለመለወጥ ነው ያሰብነው? አመለካከት አይደለም ወይ? አሰራር አይደለም ወይ? የስራ ባህል አይደለም? ለውጥ እያልን ያለ ነው ግለሰቦች፣ ሰዎች በስልጣን መቀያየር አልነበረም። ሰዎች የታገሉት የሞቱት የተደረገው አጠቃላይ ጥረት በኢኮኖሚያችን በማህበራዊ ጉዳዮችን በነበሩ ችግሮች መፍትሄ ያስፈልጋል። አዲስ ሀሳብ፣ አዲስ አካሄድ፣ አዲስ ልምምድ ያስፈልጋል። በነበረው ሁኔታ መጓዝ አንችልም በሚል መነሻና ሀሳቤ ነው። የለውጡ አንኳር ጥያቄዎች በሁለት ተከፍለው ይታዩ ይችላል። አንደኛው ነባር ችግሮች፣ ያኔ በነበረው ሁኔታ የማይታዩ ነባር ችግሮች ፖለቲካዊ ችግሮች ነበሩ፣ ታሪካዊ ችግሮች ነበሩ፣ ማህበራዊ ችግሮች ነበሩ። ከጥንት ሲከማቹ ሲወርዱ የመጡ ማለት ነው። ሁለተኛው ወቅታዊ ችግሮች ነበሩ። ከወቅታዊ ችግሮች መካከል አንደኛው ኢኮኖሚክ ስብራት ነው። እዳ እየበዛ ፕሮጀክቶች እየበዙ ያለው ሁኔታ በሚጠበቀው ልክ ውጤት እያመጣ አይደለም የሚል ለመጀመሪያው ነባር ችግር ለፖለቲካው፣ ለታሪኩ፣ ለማህበራዊ ችግር ለውጡ መፍትሄ ብሎ ይህም ፓርላማ አጽድቆት የቀረበው ነገር አንደኛው ሀገራዊ ምክክር ነው። ቢኮዝ ያኔ ችግር ያለውን ጉዳይ እኛ ብቻ ተሰብስበን መፍትሄው ይሄን ልንል አንችልም። ተመክሮ ተወያይቶ አንደኛ ሌላኛውን ሰምቶ የጋራ የሆነ እሳቤ መያዝ ይጠይቃል። ይቻላል ብያቸዋለሁ። ብዙ ሀገራት ቀያይረዋል፣ በእኛም ሀገር ተደርጓል። ግን አያዋጣም። በምክክር በውይይት ሲደረግ ይበልጥ ጠቃሚ ይሆናል። ከምክክር ባሻገር ምክክሩ ነገን የሚሰራ ስለሆነ የምክክሩ አውትካም ለነገ ስለሆነ የሚያገለግለው ትናንትና የነበሩ ጉዳዮችስ እንዴት እልባት ያገኙ ለሚለው ደግሞ ትራንዚሽናል ጀስቲስ እንፍጠር። ያለፉ ጉዳዮች የምንቋጭበት የምንዘጋበት መንገድ እናበጅ። ሶስተኛው ተቋማት፣ ህጎች፣ አሰራሮች እናሻሽል። ምን ያክል ህግ ነው 40 አመት 50 አመት 60 አመት የቆየ የቀየራችሁት? ያ ሁሉ እኮ የዛ አካል። የምርጫ ህግ፣ በጣም በርካታ ህጎች ከዚህ ቀደም የምንማረርባቸውን ያሻሻል ነው። በለውጡ ከተነሱ አንኳር ጉዳዮች ስለሆነ ምላሽ እንዲያገኝ። በወቅታዊ ጉዳዮችስ እዳ ቀንበር በዛባት መቀነስ አለበት። ሆምግሮ ሪፎርም አጀንዳ ያለው እኮ ለሱ ነው። ቀነስ ነው እኮ እዳው። ፕሮጀክቶች ቆመዋል። እነ ህዳሴ ችግር ውስጥ ናቸው። ሊፈቱ ይገባል። ተፈቱ እኮ። ተፈተው አለቁ። ያኔ የነበረ ችግር ከዛ በኋላ የታከለ ችግር ተፈቶ አለቀ ማለት አይደለም። ችግር ስንፈጥረው እንጂ ስንፈታው ጊዜ ወሳጅ ነው። ግን ሆምግሮን ሪፎርም አጀንዳ የቀረጽ ነው እየሰራን ያለ ነው። የሚጨበጥ የሚታየው ውጤት በእርዳታ የምትታወቅ ሀገር እንዴት አድርገን የተረጂ ቁጥር ጨምረን ስንዴ እርዳታ እናብዛ ከሚል ወጥታ ለረዱን እናመሰግናለን አሁን ራሳችንን መግቡ የሚል አጀንዳ በፓርላማ ደረጃ መነጋገሯ እኮ የለውጡ ውጤት ነው። ለዚያ ለውጥ የታገለ ለዚያ ለውጥ የደከመ በየትኛውም አንግል ያለ ሰው ይሄን ውጤት ሲያይ የልፋቴ ዋጋ ማለት ነው ያለበት። የእኛ ነገር ግን የሆነው ጥያቄ እናነሳለን፣ ለጥያቄው መልስ ይሰጥም ጥያቄ እናነሳለን። በማንኛውም ጉዳይ ብትመረምሩ ሙስናን ጨምሮ ጥያቄ እናነሳለን፣ ለምላሹም ጥያቄ እናነሳለን።
ታግለን ላገኘነው ውጤት ታግለን ላመጣነው ፍሬ ክብር የሚሰጥ ባህል የለንም። አንዳንድ ሰዎች ሲናገሩ ይሄ የቀብር ጠባይ ነው ይላሉ። የቀብር ጠባይ የተጠናወታቸው ሰዎች ወይም የአድሬ ባህሪ የተጠናወታቸው ሰዎች አምጡ ነው በቃ የለም። ቀብር 10 ብሰጠው ዋጣርጎ ጨምር ነው እንጂ ትናንትና ቀብርሃልና በቃ የለም። ሞት በቃ የለም። ቀብር የሰጠውን ነው የሚወስደው። እኛ ያገኘነውን ፍሬ የምናከብር የምናመሰግን፣ ለቀረው ደግሞ በጋራ የምንሰራ ከሆን እናስበው ለውጥ ይመጣል። እንዲያ ካልሆነ በስተቀር ለምሳሌ በባህል ለውጥ እናምጣ ትክክል አይደለም። የተቃዋሚ ፖለቲካ ፓርቲ ማግለል ትክክል አይደለም። በጋራ ሆነን ለሀገር አጀንዳ ልንሰራ እንችላለን። አቃፊ አካታች የሆነ የፖለቲካል ባህል እንፍጠራል። በካቢኔያችን በአዲስ አበባ በክልሎች የተቃዋሚ ፓርቲ አመራሮች ተካፍለው መስራት ለኢትዮጵያ እኮ አዲስ ታሪክ ነው። አልነበረም ለውጡን ያመጣው። ግን እስካሁን ሰምታችሁ ከሆነ የገቡት በውጤት እየተለኩ ውጤታማ የሆኑት እየተሸለሙ እየተወደሱ ይሂዱ ሳይሆን ሀገራቸውን የሚያገለግሉ ሰዎች ከመንግስት ጋር ከሰሩ ትናንትና አካታች ስርዓት ይፈጠር ያለው ሰውዬ የመጀመሪያ ጠላት አድርጎ የሚታገለው እነሱ ነው። አብረን ነው መንግስት አሁን የሽግግር መንግስት የሚባል አይነት ማለት ነው። ለምሳሌ ምን ማለት ነው? ከዚያም ከእድር ተውጣጡ አይደለም። የተውጣጣ መንግስት ለመፍጠር ቁጥሩ አነሰ እናስፋ ሳይሆን የገቡትን ጠላት እኔ ነኝ ያንን ቦታ መያዝ ያለብኝ የሚል እሳቤ እንጂ አካታች የፖለቲካ ባህል መፍጠር የለውጡ ውጤት ነው። ከጠመንጃ ወደ ጠረጴዛ እንሂድ። ኤርትራም ያላችሁ፣ ኬንያም ያላችሁ፣ አሜሪካም ያላችሁ ኑ ብለን እኮ እዚሁ ቤት ነው ጥሪ ያቀረብ ነው። በሰላም ያ ሁሉ መጥቶ አይ የመጣሁት የተጋበዝኩት የመሰለኝ 4 ኪሎ ነው ያ ካልሆነማ ጫካ አሉ እንጂ ለውጡ ጋብዟል ጋብዟል። ዋልታ ረገጥ የሆነ እሳቤ ይቅር፣ የእኛ ሰፈር፣ የእኛ መንደር፣ የእኛ ብሔር እንተው፣ እንደመር፣ በጋራ እንሁን። ሶማሌውም የሀገር ባለቤት ነው። አፋሩም የሀገር ባለቤት ነው። ትግራዩም የሀገር ባለቤት ነው። በጋራ ሆነን በቂ ሀገር ነው ያለን፣ ይበቃናል ሀገሩ ስንል በብሔር በሽታ ተጠምቆ በየቀኑ ስለ ብሔር የሚያቀረሸው ሁሉ እኛን በብሔር ሊከስ ይፈልጋል። ምንድን ነው ፈተናው ያላችሁ እንደሆነ ትልቁ ፈተና አዲሱን ሀሳብ አዲሱን አመለካከት ሰዎች ላይ መጨመር አይደለም፣ የነበራቸውን ቆሻሻ አመለካከት ከእነሱ ውስጥ ማውጣት ነው። የነበረው እንደ ሞላ ብርጭቆ ውሃ ይዟል። አዲሱ ቤት በኩል ይግባ። አዲስ እንዲገባ የነበረው መደፋት አለበት። ያ ሀሳቤ ብዙዎች ያስቸግራል። እዛም እዚህም የትን ቦታ ብታዩ ትልቁ ችግር አዲስ እሳቤ ለመቀበል ችግር መሆኑ ነው። በዚህ ምክንያት ቅድም በኢኮኖሚ እንዳነሳሁት ብዙ አስደማሚ ውጤት እያመጣች ያለች ሀገር በትናንሽ ጉዳይ ስሟ እንዲገድፍ፣ ጉዞዋ እንዲደናቀፍ፣ የጀመረችው የዲሞክራሲ ግንባታ እንዲደናቀፍ የሚሰሩ ሰዎች አሉ። ታላቁ መጽሐፍ የሞተ ትንኝ የተቀመመ ሽቱ ያበላሻል ይላል። ሽቶ ለመቀመም ጣጣው ብዙ ነው፣ ግን አንድ ትንኝ ታበላሸዋለች። እኛም ጋር የሚሰሩ ስራዎች ወንድም ወንድሙን የሚገል ከሆነ፣ ሰላም ከሌለ፣ በብሔር የምንገፋፋ ከሆነ ምንም ብናመጣ ትርጉም የለውም፣ ትርጉም የለውም። ለዚህ ነው መስከንና ወደ ቀልባችን መመለስ የሚያስፈልገው። ከዚህ አንጻር ሰላምን እንመልከት። ሰላም በሀገራችን ውሎ ያደረ ስር የሰደደ በሽታ ነው። ኢትዮጵያ ከግጭት ታሪክ ነፃ ወጥታ አታውቅም። ጀግኖች ናችሁ፣ ሀገራችሁን ትወዳላችሁ፣ የልማት ሀሳቢያችሁ ደስ ይላል፣ ግን በረባ ባረባው ትገዳደላላችሁ የሚሉ አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው
ባቆዩ ለክ ጠብ ነው። አባቶቻችን የተዋጉት የአያቶቻቸውን ጠብ ነው። እኛው የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዘልቅ፣ እናቁም ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። ቲፒኤልኤፍ ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል ሲሚላር ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሆነት ነገር ነው። ስትለምኑ ይቅር እንነጋገር አይደካማ ስለሆን ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለ እነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ ጀኖሳይድ ነው። አንተ ስትገል ጀኖሳይድ ካልሆነ እኔ ስገል ጀኖሳይድ ሊሆን አይችልም። መግደል መተው ነው መፍትሄው። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር መልክ የለውም፣ አስቀያሚ ነው። ጦርነት መጀመር በጣም ቀላል ነገር ነው። ከኪስ ውስጥ በሚወጣ ትንሽዬ የክብሪት ስንጥር እሳት እንደሚለኮሰው ሁሉ በተለኮሰው ሳይዝ ልክ አይጠፋም። ማገዶ አንድዶ ቤት አውድሞ ለማጥፋት አድክሞ የሚጠፋው እሳት መለኮስና ማጥፋት እኩል አይደለም። ጦርነት እንደዚሁ ነው። ስትጀምረው ቀላል ነው፣ ጫር ነው የምታደርገው። ስትጨርሰው ማቆም እንኳ ቢሳካል ብዙ ሰው በልቶ ነው፣ ጥቅም የለውም። ለዚህ ነው በተደጋጋሚ የጥይት ድምፅ ይብቃን ምንለው። እኛ ውጊያ አንፈልግም። ብዙ የልማት ህልሞች አሉ፣ ጊዜ የለን። እነሱ ጊዜ የለንም ማለት ውትድርና አይገባም ማለት ግን አይደለም። ጊዜ የለንም ማለት እንደዚህ አይነት ጨዋታ ለመከላከል አይገቡንም ማለት አይደለም። በርካታ ሰዎች በነዋይ ፍቅር ሰክረዋል። ያ የነዋይ ጥማታቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብሎ ያስባል። እኔ ካልሆንኩ በቀር ይላል። እንዲያውም እግረ መንገድ ጥያቄውን ባይነሳ ለአባቶቼ፣ ለታላቅ ታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክም። የወዳጆቻችንም አገር ገንዘብ አታባክም። ጌስታውስም አታጣቡ። አይሳካም። በግጭት በጦርነት በሽፍታነት በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ። ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆኑ እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነው። ለምን ከሰላም ውጭ ያለው አማራጭ እንደ ሞት አንበሳ ነው፣ ዋጋ የለውም። አንበሳ በህይወት ሳለ በምንም መመዘኛ ከውሻ ጋር አይወዳደርም። አንበሳ አንበሳ ነው። ጠቢቡ ግን ይለዋል፣ የሞት አንበሳ ህያው ከሆነ ውሻ ያንሳል፣ ህያው የሆነ ውሻ ከሞት አንበሳ ይሻላል። ምክንያቱም ህያው ስለሆነ ህያው የሆነው ቲንኪንግ እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው እንሰብሰብ፣ አንድ እንሁን።
የሁላችን አገር ነው። በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይህ በጣም ጠቃሚ ነበር። እንበልና ይህም የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም። መቼም እንዴት ነው ሰዎች ይህን የሚያስቡት? ሸኔ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለ እኔ ሌላው ሰው አይደለም የሚል እሳቤ ይዞ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ ይሄ የሁላችን ርስት ነው። የአባቶች አይደለም፣ የአባቶቻችን ርስት ነው። የጋራ ርስታችን ነው። በጋራ ልንወርሰው ልናለማው የሚገባ ነው። ይህን እሳቤ ይዘ ቢሳካልን ዋጋ የለውም። ይህንን መተውና አረንጓዴ ባህል፣ ንጽህና፣ እውነትን መከተል፣ የስራ ባህል፣ ድሃን መርዳት፣ ከሌብነት መጠበቅ፣ ኢትዮጵያን ከልብ አብዝቶ መውደድ፣ በስራና በውጤት ማመን ባህላችን ብናደርግ ልጆቻችን መልካም ፍሬ ይወርሳሉ። ፕሮፓጋንዳ ውሸት ከሆነ ግን ጥቅም የለውም። እሺ፣ በሆነ ጊዜ በሆነ ምክንያት ወንድሞቻችን እንደዛ አስበው ልናስብ፣ ሰው ሲበሳጭ ሲናደድ ሎጂካል መሆን ያቅተዋል። ልክ የፈላ ውሃ ፊታችንን ሊያሳየን እንደማይችለው በውሃ ውስጥ ፊታችን ለማየት ውሃ እንኳን መስከን ስላለበት፣ አሁን ደግሞ ሰክ ነው ተረጋግተው፣ ይሄ ጉዞ ሰው ይበላል አያዋጣም፣ እንምከር እንነጋገር ቢሉ በጣም ጠቃሚ ይመስለኛል። ለዚህ የኢትዮጵያ መንግስት ሁሌ እንደሚለው አሁንም በጣም ዝግጁ ነው። ውጊያውን በሚመለከት የሚነሱ ጉዳዮች አንድ ደርስ ውሃ ደርሶ ግመል በዚያ ውሃ ውስጥ ትሻገራለች። ግመል ለተሻገረች ቀበሮ ሮጣ መጣ ከዚያኛው ጫፍ ሆና ግመሉን፣ ግመል ሆይ ውሃው እንዴት የደረሰው ውሃ ብገባ ሻገርበት ይሆን ወይ የት ይደርሳል ስትላት፣ አይ ብዙም አይደል ከእግሬ ትንሽ ከጉልበቴ ትንሽ ከፍ ያለ ነው አለቻት። እንደዚያማ ከሆነ ልሞክረው ብላ ቀበሮ ገብታ ልትሻገር ስትል ውሃው አንገዳገዳት። እንደምን ተመልሳ ምን ነው ግመል ዋሸሽኝ አለቻት። ኧረ አልዋሸሁሽም፣ ከጉልበቴ ከፍ ያላልኩሽ እንጂ ከጉልበትሽ ከፍ ያለ እኮ አላልኩሽም። ሶስት ክላሽ ከያዝክ በሶስት ክላሽ መመዘን አስቸጋሪ ነው። መንግስት ስለሆነ የበለጠ መሳሪያ ይኖረዋል ማለት ነው። ከገባህ መቅጠም ነው ዋናው አለመግባት እንጂ ከገባህ በኋላ ቦክስ እኮ አይደለም የኪሎ ስንት ነው ተብሎ የሚለካካበት ቦታ አይደለም ጦርነት። እንደዚህ አይነት ሕሳቤ ኢትዮጵያን ወደ ኋላ ስለሚጎትት መተው በጣም በጣም ይሻላል። በአማራ ክልል ለተነሳው ጉዳይ እምነቱን ጨምሮ በአማራም በኦሮሚያም ክልል ያለው ዋናው ችግር በሁለት ተከፍሎ ሊታይ ይችላል። አንደኛው ዱር ግባ፣ ዱር የገባ ጀግና ነው፣ ዱር የገባ ስልጣን ይይዛል፣ ዱር የገባ ይከናወንለታል የሚል ኃይለኛ የራቀ ፕሮፓጋንዳ ነው። የዚህ ፕሮፓጋንዳ ባለቤቶች እሳቱ አይለበልባቸውም፣ ጢሱ አያጥናቸውም፣ ልጆቻቸው አይነኩም፣ በርቀት ይፎክራሉ። ሁለተኛው ሰለባ ደግሞ ጥራይን ዱሩ የሚለው ነው። ያን ሰምቶ ጥራይን ዱሩ ይላል። ዱር የአንበሳ የጅብ የዱር አራዊት ቦታ ነው። የፖለቲከኛ ቦታ ከተማ፣ ፓርላማ፣ ምርጫ፣ ክርክር፣ ሚዲያ ነው። በ21ኛ ክፍለ ዘመን ጥራይን ዱሩ ብሎ ከገባ በኋላ በዛ ፕሮፓጋንዳ ተሰልቦ ከዛ በኋላ የሚፈጠረው ቀውስ ለመፍትሄ ያስቸግራል። ብዙ አሰስመንቱ የራቀ ነው። ገብቶት ኢትዮጵያ ያለችበት አውቆ አይደለም። አሁን ኢትዮጵያ ልትፈርስ ስለሆነ ምንም ነገር ስላልቀራት ብሎ ይገመግማል። ምንም አያውቅም። እኛ እኮ ጠንክረን ብረት በሆንበት ዘመን በዚህ ጊዜ አምናናቻ አምና ከዛ ፊት የሚያውቀውን ታሪክ ነው የሚገመግመው። ቢኮዝ አያውቅም ምን እንዳለ።
በዚህ ምክንያት ሊሰሩ ውጤታማ ሊሆኑ የሚችሉ በጣም በርካታ ወጣቶች በመጥፎ ነገር በመጥፎ ፕሮፓጋንዳ ተወስደዋል። ይሄ እንዲቀር በተደጋጋሚ ልመና አድርገናል። ነገር ግን ህዝቡ እምነት ጎደለው ተባለው መቼም ህዝቡን ከእናንተ በላይ እኛ እናቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን። እኛ እንደ ድሮ መንግስታት የተደበቅን ሳንሆን ህዝብ ውስጥ የምንውልን እናቀዋለን። ስለ ህዝብ ለእኛ መንገድ ሳይሆን እኛ እናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልነጋገር እንችላለን። ህዝቡ ግን የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡ? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለም። እንደዛ አይደለም ህዝቡ ፍላጎት። ህዝቡ ሰላም ይፈልጋል፣ ህዝቡ ለውጥ ይፈልጋል፣ ህዝብ እድገት ይፈልጋል። ነገር ግን ጫካም የገቡት ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው። ይህን መቀበል ያስፈልጋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም። እርስ በርስ ትናንትም መከራ ነው፣ ነገም መከራ ነው። አባት ልጁን ጠላ ማለት እንዲገል አሳልፎ ይሰጣል ማለት አይደለም። ተነጋገሩ የሚለን ህዝቡ ለዛ ነው። ለዛ እኛ በጣም ዝግጁዎች ነው። እስረኛ መፍታት አሁን እኛ እንታማለን። እንዴት እስረኛ ትፈታለህ ተብለን ስንገመገም ስንወቀስ እንዳልነበረ ያልፈታ ነው ጉዳለን። እስር ቤቱን እኮ በሩን ከፍተን የለቀቅ ነው። በዚህ አንታማም። አብረን እንስራ ማለት እኛ እንታማለን። እየለምን እያወያየን ቢሮአችንን ከፍተን እያስገባን ሰዎች ቢሮአችን ሲገቡ ቢሮአችን እያማራቸው እዛውን ቆይ እያሉ ተቸገሩ እንጂ ለድርድር ክፍት መሆን እኛ እንታማለን። ጦርነት እያለቀ እያለ ሰላም ይበልጣል፣ ድርድር ይሻላል አልተወያየንም እንዴ? እኛ ለድርድር ክፍት ነን። በሰለጠነ መንገድ ለሚደረግ ንግግር ምንም ችግር የለብን። ግን ደካማ መንግስት ብላችሁ የምታስቡ ግለሰቦችና ቡድኖች መንግስት ደካማ እንኳን መሆን ቢፈልግ እንዳትፈቅዱለት፣ ኢትዮጵያ ትፈርሳለች። ደካማ መንግስት አያስፈልገንም። አፍራሽ ብዙ ነው ያለው። አታዩም እንደ የሱዳን ወንድሞቻችን ምን እየሆኑ እንዳለ? መፍረስ ደረጃዎቻችን አይጠቅምም። የታሰሩ ግለሰቦች በሚመለከት በሁለት መንገድ ማየት ጥሩ ነው። ለምሳሌ ከዚህ ፓርላማ የታሰሩት ወንድማችን፣ ሁሉም ተቃዋሚ የሚታሰር ከሆነ ጥያቄ ለምን አልታሰሩ? ጥያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርስዎን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ ዲፍረንስ አለ ማለት ነው። ዲፍረንሱን ግን እኔ ዳኛ አይደለሁም፣ ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞት ያሉኝ እንደሆነ ግን እርስዎን እሳቸውን ከእርስዎ ጎን ተቀምጠው ባያቸው ደስታው ናቸው። በሰላማዊ መንገድ 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጦ ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም። የግል ጥላቻ የለኝም፣ የግል መግፋትም የለብኝም። ህግ ከፈታቸውና ከኛ መካከል ቢሆኑ ደስታውን አልችለውም። ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስተር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም። አለማጥፋት ነው የኔ ዋስትና፣ አለማጥፋት ነው። ካጠፋው እመጣለሁ፣ እቤት ይነሳል፣ ይጠየቃል። እዚህ አካባቢ መቀመጥ ለማንኛውም ጥፋት ዋስትና አድርገው ጋዜጠኛ ዝም ብሎ የሆነ መንገደኛ ይነሳና ዩቱብ ከፍቶ ጋዜጠኛ ነኝ እንደሚለው እንደዛ ትክክል አለ። ጋዜጠኛም ህግ አለው፣ ወታደርም ህግ አለው፣ መጠየቅ አለበት እንደተባለው፣ ሚኒስትርም ህግ አለው። በዛ አግባብ ማየት ነው ጠቃሚ የሚሆነው።
በዛ አግባብ ማየት ካልቻል ሳናስበው ስራችንን ቆርጠን እንጥልና በኋላ እማንጠግነው ነገር ይፈጠራል። በዚህ አግባብ ማየት ጥሩ ነው። አማራ ሰላም ካልሆነ፣ ኦሮሚያ ሰላም ካልሆነ፣ ትግራይ ሰላም ካልሆነ የመጨረሻ ተጎጂ እኛ ነን። ኢትዮጵያ ማበልጸግ ስለምንፈልግ አይሳካልንም ማለት ነው። ሰላሙን አብዝተን እንወዳለን። እዚህ ጫፍ ያለው አህዳዊ መንግስት ነው የአማራ መንግስት ነው ብሎ ሲከስ ይውላል። እዚህ ጫፍ ያለው የኦሮሞ መንግስት ነው ብሎ ሲከስ ይውላል። ይሄ የኦሮሞ መንግስት አይደለም፣ የአማራ መንግስት አይደለም፣ ይሄ የኢትዮጵያ መንግስት ነው። ሁሉ ኢትዮጵያዊ በእኩል የሚወድ በእኩል የሚያገለግል ነው። በአንድ ጽሁፎቻችን፣ በአንድ ስልጠናችን፣ በአንድ ንግግራችን፣ በአንድ ተግባራችን አድሎ አይገኝም። ሁላችንም በዛ መንፈስ እኩል እንሆን። እኔ ብቻ የሚለው ግን አይጠቅምም እና በጋራ ሆነን ሀገራችንን ብናለማ ለልጆቻችን መልካም ነገር ብናስቀምጥ ይሻላል። በዚሁ መንፈስ መሄድ ነው። እምነት ስጋት ባይሆንብኝም እምነትም እኮ ቢሆን የመጀመሪያው እምነትን መፍጠሪያ መንገድ ንግግር ነው። ታዲያ በደብዳቤ አንተማመን፣ በሚዲያ ፕሮፓጋንዳ አንተማመን። ተገናኝተን አላምንህም፣ አምንሃለሁ፣ እንዴት ዋሽታል፣ ፍሳስታል ብለን ተነጋግረን ጥፋት ካለም ይቅር ተባብለን ነው መተማመን የሚፈጠረው። እንነጋገር ያልነው እኮ መነጋገርን ሲለምኑ ኖረው። አሁን ተነጋግረው ስንል መነጋገር አያስፈልግም። ሌላ መታወቅ ያለበት ነገር በእንደዚህ አይነት ንግግርና ምክክር በምርጫ የተመረጠ መንግስት ብዙ የሚያገኘው ነገር የለም። እኛ እኮ ተመረጠን፣ በዲሞክራሲያዊ መንገድ ተመረጠን። 2 ዓመት አለን፣ ማንም አይነካብንም። ንግግርና ውይይት እድል ሲጠው በምርጫ ላላሸነፉና ሀሳቦች አሉን፣ ህዝብ ሀሳባችንን ቢያደምጥ አሁን ቢፈጠር መድረክ ሲፈጠር ሀሳቦቻችን ሊገዙ ይደመጡ ይችላሉ። ሰዎች ተጠቃሚዎች ናቸው፣ እምቢባዮች ደግሞ እነሱ ናቸው። ይሄን በደንብ አስተውሎ መነጋገር ያስፈልጋል። እስካሁን ያየሁት ተስፋ ሰጪ ጅማሮ አዲስ አበባ ላይ ያለው አግዘን አብረን ብንሰራ ጥሩ ይመስለኛል። በእኛ በኩል ባለፈውም እንዳነሳሁት በኢንክሉሲቭ ናሽናል ዲያሎጉ ኢንተርቪው ማድረግ አንፈልግም። አምነን እንደ ማንኛውም ፓርቲ ተወያይተን ጠቃሚ ሀሳቦች ካሉ ወስደን ካላመን ተከራክረን ህዝብ ይዳኘን ለማለት ዝግጁዎች ነው። በህዝብ ዳኝነት የሚያምን ማንኛውም ሰው ከውይይት መሸሽ የለበትም። ህዝብ ዋጋ የለውም ካለ ግን ምንም ማድረግ አይቻልም። ፕሪቶሪያን በሚመለከት ፕሪቶሪያ የባህል ለውጥ አካል ነው። ነገር በውጊያ ጀምሮ በውጊያ መጨረስ አያስፈልግም የሚል አካል ነው። በጣም ጥሩ ድል ነው። በፕሪቶሪያ ምክንያት ተኩስ ቆሟል። የሚጠፉ ህይወቶች ቆመዋል። የቆሰሉ ሰዎች ሕክምና እያገኙ ነው። የተለያዩ ቤተሰቦች ተገናኝተዋል። መንቀሳቀስ የሚቸገሩ ሰዎች መንቀሳቀስ ጀምረዋል። የታሰሩ ተፈተዋል። ከስራ የታገዱ ስራ ይዘዋል። መብራት፣ ባንክ፣ አየር መንገድ፣ ቴሌኮሙኒኬሽን በጣም በርካታ ሰርቪሶች ስራ ጀምረዋል። ይሄ ሁሉ ድል ነው። የትግራይ ህዝብ ያገኘው እፎይታ የእኛም እፎይታ ስለሆነ በባለፈው ከትግራይ ከተውጣጡ ሰዎች ጋር ስንወያይ 2 አንኳር ነገር አንስተውልናል። መንግስት መቋቋሙ ጥሩ ነገር ነው። ሰርቪስ ጥሩ ነገር ነው። የተጀመረው ልማት ይጠናከር። ለምሳሌ ዩኒቨርሲቲ እንኳን ብንወስድ ምን ያክል እንደተገነቡና ስራ እንደጀመሩ ሰሞኑን ሲያስመርቁ አይታችሁ ሊሆን ይችላል። እንደ ማንኛውም ዩኒቨርሲቲ ጥያቄ አላቸው፣ በጀት ግንባታ ጥያቄ አላቸው። ግን ኮምፕሊትሊ ከመቆም ስራ መጀመራቸው ጥሩ ነገር ነው። አንኳር ኢሹ የነበረው ዲዲአር እና የተፈናቀሉ ሰዎች በሚመለከት ልክ በኢኮኖሚ ቅድም እንዳነሳሁት በተፈናቀሉ ሰዎች በጣም ጥሩ መርታ ነው ያለው። በራያና በጸለምት የተፈናቀሉ ሰዎች የመመለሱ ስራ ጥሩ ጅማሮች አሉ። በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። ቅድም እንዳልኩት ጠርተን ተወያይተን ተመካክረን መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጸለምት ደግሞ ከራያ ተምረን የተሻለ ጅማሮዎች አሉ። ይሄ ማለት
አልጋ ባልጋ ማለት አይደለም። አንዴ ከዚያ አንዴ ከዚያ ሰዎች እንቅፋት ይፈጥራሉ። ንወያያለን፣ እንስማማለን፣ እንዘጋጃለን። የሆኑ ሰዎች እነሱና እንቅፋት ይፈጥራሉ። በትግራይ ክልላዊ መንግስት ትራንዚሽናል መንግስቱ በቲፒኤልኤፍ ዋና ዋና ኃላፊዎች እኔ ያለኝ አሁን ያለኝ እምነት በሰላማዊ መንገድ ጉዳዩ እንዲፈታ ከፍተኛ ፍላጎት አላቸው። በዚያ አግባብ እየሰሩ ነው። ከመንግስቱና ከቲፒኤልኤፍ ዋነኛ ኃላፊዎች ውጪ ግን ነገር ቢበላሽ የሚፈልጉ ሰዎች አሉ። አሁንም እልህኝነታቸው ያልቀነሰ አሁንም የበዛ ቁጣ ያላቸው ግለሰቦች አሉ። ለነሱ ያለኝ ምክር እልህኝነትና የበዛ ቁጣ መጀመሪያ እናንተን ይጎዳል፣ ወንድሞቻችሁን ይጎዳል። ጥሩ አይደለም፣ ተዉት። የትናንትናን ጥፋት በሚደግም መንገድ አትሂዱ። የክልሉ መንግስት አግዙ። ባለፈውም ብያለሁ፣ አግዙ ማለት መልካም ሀሳቦች አብራችሁን፣ ችግር ካለ ደግሞ አርቁ አርሙ ማለት ነው። በዚህ አግባብ ከሄድን ትግራይ ያለው ቁስል ባንዴ ይሽራል ባይባልም በጣም በጣም ከፍተኛ እርምጃ ነው። እስቲ አስቡት፣ ፕሪቶሪያ ላይ የነበረው ንግግር ዋነኛ ንግግር ሰርቪስ ይመለስ ነው። 100% ተመልሷል። በትግራይ ሽግግር መንግስት ይቋቋም ነው። 100% ተመልሷል። እዛ ውስጥ ሀረግ ያስገባ ነው የተፈናቀሉ ሰዎችና ኮንቴስትድ ኤሪያስ በህገ መንግስቱ ይመለስ ነው ያለው እንጂ አሁን በምንሄደው መንገድ የዝርዝር እቅዳችን አካል እንጂ ፕሪቶሪያ ላይ የለም። ግን በዝርዝር እቅዳችን ህገ መንግስቱን ሪፈር አድርገን የተፈናቀለ ሰው ከየትም ቦታ ቢሆን መመለስ አለበት ባልነው አቅጣጫ መሰረት ከትግራይ ተፈናቅለው የቆዩ ሰዎች በጥቂት ቁጥርም ቢሆን መመለስ ጀምረዋል። ከአማራም ወደ ኦሮሚያ እንደዚሁ በመቶ ሺዎች ተመልሰዋል። ይህ መጠናከር አለበት። ዜጎች ተንቀሳቅሰው መስራት መኖር የሚችሉበት ነገር መስፋት አለበት። ኢትዮጵያ አዲስ አበባ ውስጥ ኤርትራውያን፣ ሱዳናውያን፣ ሶማሊያውያን በነጻ የሚንቀሳቀሱበት ሀገር ውስጥ በስደተኛ ካምፕ በማይቀመጡበት ሀገር ውስጥ ኢትዮጵያውያን ከቦታ ቦታ መንቀሳቀስ መቸገር የለባቸውም። ይሄ ድካማችን ነው፣ ማስተካከል አለብን። በዚህ አግባብ ነው እየተካሄደ ያለው። ነገር ግን ቻይናዎች አንድ አባባል አላቸው። አንዳንድ ሰዎች 100% ጊዜያቸውን በመክሰስ በመቆጣት የሁሉ ነገር ጥፋት ሌላኛውን ሰው ማድረግ ያጠፋሉ። እነዚህ ሰዎች ሞተዋል ይሏቸዋል። ሁል ጊዜ ለጥፋቱም ለልማቱም ለውጊያውም ወቃሽ የሆነ ሰው የሞተ ሰው ነው። ግማሽ የሚኖር ሰው ደግሞ ሌላ መውቀስ ትቶ ራሱን ይወቅሳል። ኃላፊነት መውሰድ አይደለም መውቀስ፣ ሪግሬት። እሱም ግማሽ መኖር ነው፣ ትክክል አይደለም። ዋናው ከወቀሳ መጽዳት ነው፣ ትክክል የሆነውን ማድረግ ነው። ጥፋት ተፈጽሞ እንኳ ከሆነ ከዚያ ተምሮ ወደ መልካሙ ነገር መሄድ ነው። ትናንትናን ሪፈር እያደረጉ ነገር ማበላሸት ተገቢ አይመስለኝም እና በዚያው መንፈስ ፕሪቶሪያ ወደኋላ እንዳይመለስ፣ ዳግም ጥይት እንዳንሰማ፣ ዳግም ሰው እንዳይሞት በተቻለ መጠን በከፍተኛ ትዕግስት ነገሩን መምራት ጠቃሚ ነው። በዚያው መንገድ ነው ይህን ያለ ነው። ብዙ ጊዜ ችግሮች ሲፈጠሩ ቶሎ ወደ ግጭት እንዲገባ የሚገፋፉ ኃይሎች ከግራም ከቀኝም አሉ። እኛ ግጭት አንፈልግም። በትግራይም በአማራም በኦሮሚያም በሌላም አካባቢ ግጭት አያስፈልገንም። ጉልበታችንን ጊዜያችንን ሰብስበን ልማት ላይ ማዋል እንፈልጋለን። ሰላምን ግን በነፃ እናገኛትን በብዙ ትዕግስት በብዙ ድካም ነው የምናገኛት። ለዚያ መከፈል የሚገባውን ዋጋ ለመክፈል ከፍተኛ ጥረት እየተደረገ ይገኛል። ሰብአዊ መብት በሚመለከት ሰብአዊ መብት ደስ የሚል ቋንቋ ነው። ለሰዎች የሚደረግ መብት እንደው በግርድፉ ሲታይ ደስ የሚል ቋንቋ ነው። ግን ይሄ ቋንቋ ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ የሆነ ነው። ብዙ የአፍሪካ ሀገራት የሚታመሱት በዚህ ታርጋ ነው። ለሰው ልጆች መብት ማሰብ፣ ሰው ልጆችን ማክበር ዝም ብሎ በዩቱብ በመናገር ብቻ ሳይሆን የተሻለ ቤት እንዲኖራቸው፣ የተሻለ ቦታ እንዲማሩ፣ እንዲበሉ፣ ዲግኒፋይድ ላይፍ እንዲኖራቸው ማድረግ ጭምር ነው መብቱ እንጂ ስለነሱ ምግብ፣ ስለነሱ ቤት ሳትጨነቅ በሚዲያ መናገር ብቻ መብት ሊሆን አይችልም። በሙሉ
መታየት አለበት መብቱ። አሁን የተከበረው ምክር ቤት ብዙ ነገር ሳላበዛ የሰብአዊ መብት የሚባል አዋጅ ተቋም አሰራር መፈተሽ ያስፈልጋል። እኛ ደሞዝ ማንከፍል ሌሎች ኃይሎች የቀጠሩት ሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው። እኔ የሰብአዊ መብት የሚባሉ ሀሳቦችና ተቋማት በየትም ቦታ ያሉ አሁን የማያቸው ልክ እንደ መርፌ ነው። መርፌ የራሱን ቀዳዳ መስፋት አይችልም። የራሳቸውን ዊክነስ ማየት አይችሉም። ይሄ ጥሩ አይደለም፣ ሀገር ያፈርሳል፣ ጥቅም የለውም። ተቋሞቻችንን ጸዳ ማድረግ አለብን። እነዚህ ተቋማት ከሁለት ተጽዕኖ ነጻ መውጣት አለባቸው። ከኢትዮጵያ መንግስት ተጽዕኖ ነጻ መሆን አለባቸው። እኛ እየገባን እንደፈለግን የምናደርጋቸው መሆን የለባቸውም። ከሌላም ሀገራትና ፍላጎቶች ነጻ መሆን አለባቸው። አሁን ያሉት ከእኛ ነጻ ሆኑና እንደሱ አይሰራም፣ መስተካከል ያስፈልገዋል። ያ ማለት ግን የሰብአዊ መብት ጥሰት ኢትዮጵያ ውስጥ አይፈጸምም ማለት አይደለም አይደለም። ስህተቶቻችንን በደንብ ማረም፣ መገምገም፣ ኃላፊነት መውሰድ ይጠበቅብናል። ከዚህ አንጻር መከላከያና ፖሊስን በእጅጉ ማመስገን እፈልጋለሁ። መከላከያ ዛሬ በሺ የሚቆጠር አባላቱ በወታደራዊ ፍርድ ቤት እስር ቤት ነው ያሉት። ከኮድ ኦፍ ኮንዳክቱ ውጪ በማይገባ መንገድ ኦፕሬሽን ሰርታችኋል ተብሎ በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። ኤኒ ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው። ነገር ግን ለተፈጠሩ ስህተቶች፣ በየቦታ ለሚያጋጠሙ ስህተቶች በጣም በጣም የተሻለ ኤቲካል ሰራዊት ያለን ቢሆንም ግለሰብም ቢሆን ችግር ከፈጠረ መጠየቅ አለበት። በቅርቡ አንድ ሱዳናዊ ባለሀብት አግኝቼ ነበር። ይህ ባለሀብት በካርቱም ብዙ ፋብሪካዎች አሉት፣ ኢትዮጵያ ውስጥ ትግራይ ፋብሪካዎች አሉት እና እኛ ውጊያ ላይ በነበርንበት ጊዜ አልመጣም። አሁን ሱዳን ውጊያው ሲፈጠር መጣ። እዛ ያለው ካርቱም ያለው ፋብሪካው ሙሉ በሙሉ ወድሟል እና እዚህ ሲመጣ የትግራዩን በጣም ስለተጋነነ ወድሟል አስቦ ነው የመጣው። ትግራይ ሲሄድ ግን ፋብሪካው አንድ ስንጥር አልተነካም። አንድ የት ተዋጋችሁ መች ተዋጋችሁ ነው ያለው። የኢትዮጵያ መከላከያ ሰራዊት አንድም የትግራይ ከተሞች በሚወድሙበት አግባብ አልሰራም። ፕሮፓጋንዳውን ተውት፣ አክቹዋሉ ካላመናችሁ ነገ ሂዱ። ነገ ሂዱና መቀሌ ከተማ ውስጥ አዲግራት ከተማ ውስጥ ውጊያን ፈልጋችሁ ካገኛችሁት ጠይቁ። ይስመጡ አይታይም፣ በጥንቃቄ የተመራ ያ ማለት ግን ስህተት አልነበረም። ሰው አልተጎዳም ማለት አይደለም። ውጊያ ባለጌ ስለሆነ ይጎዳል። ያን እያረሙ መሄድ ያስፈልጋል። በድምሩ እንደዛ የምናነሳ ከሆነ አስቸጋሪ ነው የሚሆነው። የህዝብ እምነት ቅንጣት ጥርጥር የለኝም። 24 ሰዓት የህዝብን ህይወት ለመለወጥ የሚተጋ መንግስት ህዝብ ካላመነ ማንን ያምናል? በደንብ ነው የሚያምነው ህዝባችን። ይሄድማ በምርጫ አረጋገጠልን። በሚቀጥለው ውስጥ በደንብ ካልሰራ የፓርላማ አባላት በሁለት ዓመት ውስጥ ቃል በገባነው መሰረት ካልፈጸምን የኢትዮጵያ ህዝብ አይመርጠንም። ለመታመን ከፈለግን እንስራ። አሁን በጀመርነው መንገድ ሳናቋርጥ የእኛና የህዝብ ኮንትራት የእኛና የህዝብ መተማመኛ ተግባር ነው። ከተማን እንቀይራለን ብለን ከተማን አፍርሰን ስንሰራ እያየ ካላመንን በምን ያምናል? እምነት የሚገነባው በስራ። በዚህ አግባብ መቀጠል ጠቃሚ ይመስለኛል። በእኛ በኩል ያለውን ለማረም የሚጋነነው ነው በሚዛን ማየት መልካም ይሆናል። ሙስናን በሚመለከት ሙስና ፖለቲካዊና ኢኮኖሚያዊ የሆነ ምልከታ አለው። እኔ የፓርላማ አባል ሆኜ በቆየሁበት ጊዜ ልክ ቀደም ብሎ እንደተነሳው
በዚያው መንገድ ነበረ ሙስናን አልታገልንም መታገል አለብን ይያልኩ ማነሰው። አሁን ባለሁበት የሥራ ቦታ ግን ትንሽ ነገሮች ለማየት እድል ስላገኘው በሚዛን ነው ነገር ማየው። አንደኛው ሌብነት ንቀርሳ ነው። ሌባ ሰው ምንም ቢሆን ዋጋ የለውም፣ ምንም ቢሆን ለራሱ ለልጆቹ። ሌብነት ሳይዝ የለውም፣ ትንሹም ትልቁ መጥፎ ነው፣ መጥፋት አለበት። ኢትዮጵያ ውስጥ እየተጀመረ ያለው የሌብነት አካሄድ የምናስበውን ጉዞ ያደናቅፋል፣ በሽታ ነው። ልንዋጋው ልናቆመው ይገባል። ይሄ ሀሳብ ነው። ለዚህ ነው የሲቪል ሰርቪስ ሪፎርም፣ የህግ ማሻሻያ፣ የተቋማት ሪፎርም የምንለው መታረም መታረቅ የሚገባቸው ጉዳዮች ስላሉ ነው። ግን ይህ ፓርላማ ሙስናን እንድንታገል ይፈልጋል ወይ? ትፈልጋላችሁ? የኢትዮጵያ ህዝብ ሙስናን እንድንታገል ይፈልጋል ወይ? አዎ፣ በአፍ አይደለም በተግባር ነው። ለምሳሌ በቀደም የንብረት ማስመለስ አዋጅ መጥቶ ነበር። በትንሹ እሱ ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ ቢሊየንስ ናቸው። እነዚህ ብር ምንጫቸው የት ነው ስንከተል፣ የገንዘቡ ባለቤት የሚያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይህንን ገንዘብ ከየት አመጣ አሁን መጠየቅ የኢትዮጵያ መንግስት አይችልም፣ ህግ የለም። እኔ ለምሳሌ ሌባ ሆኜ ሰርቄ በአንድ ያጎቴ አርሶ አደር ስም ምነግድ ከሆነ በእኔ አካውንት ላይ ካልታየ በስተቀር ምንም መጠየቅ አትችሉ። ይሄ ትክክል አይደለም፣ መመርመር አለበት። ከፍተኛ ሀብት የሚያንቀሳቀስ ሰው ከየት እንዳመጣው ማስረጃ ማቅረብ አለበት ብለን ተወያይተን ህግ ስናወጣ ከውጭ $10 ለላኩ ሬሚታንስ፣ 20 ብር ለላኩ ሰዎች እነሱን ለመቅጣት ተብሎ ነው? አይደለም። ሌቦች አሉ። እነዛን ሌቦች በህግ ለመጠየቅ ግን ድሮ የነበረው አካውንት ይታይ ነው። ጸረ ሙስና የሚመዘገበው እኮ አካውንት ነው። አሁን ቀረሱ ፋሽን። ያ ብር የሚንቀሳቀስበት ሰውዬ ራሱ ማወቁም እርግጠኛ አይደለም። እንፈትሽ ስንል የነበረውን አየር ላይ የነበረውን ጫጫታ ይታችሁታል። ኮሚትድ ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው። እርምጃ በሚመለከት እኮ እናንተ ኢሚኒቲ አንስታችኋል። በሺ የሚቆጠር ሰው ታስሯል። በርካታ ሀብት ተመልሷል እኮ ለኮሚቴውማ። ግን በቂ አይደለም፣ በቂ አይደለም። ከዚያ በላይ ስራ ያስፈልጋል። እነዚህ ሰዎች ብር ስላላቸው ዩቱበሩን ፌስቡክ ይከፍሉና ያንጫጩታል። አየሩ ገና ህጉ ሳይወጣ ቼን ስለሆነ ይንጫጫል። እኛ ደግሞ ሳናጣራ እሱ እናራግባለን። አንዳንድ በትክክል ያልተናበብንባቸው አዋጆች ጥፋት ሊያመጡ ይችላል። በመንግስት በኩል ያለ ኮሚትመንት ጥያቄ ውስጥ አይገባም። በሁለት መንገድ ግን የተከበረው ምክር ቤት ባላንስ እንዲያደርግ ይፈልጋሉ። አንደኛ የኢትዮጵያ መንግስት 100% ከፈለጋችሁ 1,000,000% እርግጠኛ ሆኜ የማውራው መንግስታዊ ሌብነት አያካሄድም፣ ውሸት ነው። የፈለገ ዓለም ተቋም የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም። እኛ የኢትዮጵያን ሀብት አናሸሽም። ለዚህ ነው ከተማችን የምንሰራው። ሲሸሽ ማናቃለን እኮ ስራ እንዴት እንደነበረ። አንድ ብር መንግስታዊ በሆነ መንገድ ሪዳይሬክት አያደርግም። የመንግስት ያገኛትን ስሙኒ ሁሉ ኢትዮጵያ ውስጥ ያፈሳል። በዚህም ምክንያት ተቃዋሚዎቻችን ስራችንን መደበቅ ሲያቅታቸው ከየት አመጣው ሰሩት ይሉናል። እና መንግስታዊ ሌብነት የለም። ይሄ ማለት ግን ግለሰቦች ስራ ላይ ያሉ ኃላፊዎች አይሰርቁም ማለት አይደለም። ሰዎች ላይ ይወራል፣ እንገመግማለን፣ እንፈትሻለን። ምንም አይነት ነገር ማግኘት ስንቸገር ክትትል እንቀጥላለን። ቅድም እንዳልኳችሁ ምናልባት በስም ለውጥ ተደርጎ ከሆነ በዚህ አዋጅ አማካኝነት ሊገኝ ይችላል። አለበለዚያ እኛ ጠንቋይ አንቀልብ። ዝም ብለን እንዲሁ አይተን ሰው በምን እናውቃለን? እስቲ የፓርላማ አባል የተጨበጠ አቶ ከበደ 10 ብር ሰርቆ እዚህ ጋር አድርጎ
አስቀምጧል ይበለንና እርምጃ ካልወሰደ ይጠይቃል። ጥቅል ንግግር ከሆነ ግን መንግስት ይቸግራል። ክስ ሂደት አለ። ፍርድ ቤት ሲሄድ፣ አቃቢ ህግ ሲሄድ፣ በምርመራ ሂደት ውስጥ ውድቅ ይደረጋል። ይህንን ፈተና መገንዘብ ጠቃሚ ነው። ሁለተኛው የተከበረው ምክር ቤት ቢያስተውል ጥሩ የሚሆነው ኢትዮጵያ ውስጥ ያለው ሙስና የትም አፍሪካ ሀገር ካለው ሙስና አይወዳደርም። በብዙ አፍሪካ ሀገራት የአንድ ፓርላማ አባል የሚበላው ደሞዝ እዚህ ያላቸው 10 20 30 ሰዎች ደሞዝ ሊበልጥ ይችላል። አንዳንድ የአፍሪካ መሪዎች የአንድ ሳምንት ደሞዛቸው የኔን የአመት ደሞዝ ሊያክል ይችላል። የኢትዮጵያ መንግስት የሚያገለግሉ ሰዎች በውስጣቸው ሌብነት ቢኖሩም ፓርላማው፣ አስፈጻሚው፣ በየደረጃ ያለው አመራር ህይወቱን ጎርቶ ተቸግሮ ነው አገሩን የሚያገለግለው። ለዚህ ነው ህዳሴ የምንገነባው፣ ለዚህ ነው 25 ኪሎ ሜትር መንገድ የምንገነባው እንጂ ብንከፋፈለው እኮ ብሩ ያልቃል። ይህም ባላንስ ማድረግ ጥሩ ነው። በትናንሽ ገንዘብ ህዝባችሁን እያገለገላችሁ የእናንተን አይነት ስራ የሚሰሩ ሰዎች በጣም የገዘፈ ነገር እየወሰዱ እኩል መንግስታዊ እንትን ከተባለ ጥሩ ስለማይመጣ ይህንን ባላንስ አድርጎ ማየት ይጠቅማል። ይሄ ማለት ግን 10 ብር የሚሆን 1000 ብር 50 ሺህ ብር የሚሰርቁ ሌቦችን ላለመታገል ኤክስኪውዝ መሆን አይችልም። አቅማችን በፈቀደ መጠን እየተከታተል ሌቦች ላይ እርምጃ መውሰድ አለብን። ሌብነት ለኢትዮጵያ አደገኛ ጸር መሆኑን ማስተማር አለብን። ለሌብነት እንዳይማች አሰራሮቻችን መቀየር አለብን። ለዚህ ነው ከ600 በላይ አሰራሮች እና ሲስተሞች ኦቶሜት የተደረጉት። ሰዎችና ተገልጋይና አገልጋይ እንዳይገናኙ ማለት ነው። ይህንን ባላንስ አድርገን መሄድ ብንችል በጣም ጠቃሚ ይመስለኛል። ሌብነቱ አለ፣ እናስቀር፣ እንታገል፣ ትክክል ነው። ሌብነቱን ደግሞ አጋኖ ማሳየት ተገቢ አይደለም። የእኛን ኑሮ የምናውቀው እኛ ነን። የየትኛው ሀገር ነው የእኛን ሌብነት የሚያጠናለን? የእኛን ኑሮ እናውቀዋለን፣ የእነሱን ኑሮ ደግሞ ያውቁታል። እንደዛ ሚዛውን የሳተ ከሆነ ለእርማትም ስለሚያስቸግር በዚያ መንገድ ማየት ጥሩ ነው። ፕሮጀክቶች በሚመለከት የፕሮጀክት ሚኒስትር ክትትል ነው። ቁጭ ብሎ አዳራሽ በስብሰባ በውይይት በሚሰሙ ሪፖርቶች ስራን ማሳካት አይቻልም። ምክንያቱም የውሸት ሪፖርት ልክ እንደ ሌብነቱ አደገኛ እንትን ስላለው ክትትል፣ ቁጥጥር፣ እቅድና ክንውን መቀራረባቸውን ማየት ያስፈልጋል። ለዚህ ነው እናንተ ሱፐርቪዥን ትሄዳላችሁ፣ ሚኒስትሮች ይሄዳሉ፣ አፈጉባኤዎች፣ ምክትል ጠቅላይ ሚኒስትር ሲመች እኔም እንደምታዩት በየስራዎች ሙከራ አደርጋለሁ። እንደናንተም ባይሆን ሙከራ አደርጋለሁ። በየደረጃ ቁጥጥር የምናደርገው በታሰበው ልክ ስራ መሰራቱን ለማረጋገጥ ነው። ያ ነው ሚስጥሩ። ለምሳሌ ኮሪደር ልማት፣ ኮሪደር ለኢትዮጵያውያን በሙሉ ለመላው አዲስ አበባ ነዋሪ የጋራ ድላችን ነው። አስደማሚ የሆነ ስራ ነው። በአይናችሁ እንዳያችሁት በጣም በርካታ ሰው ስራ አግኝተዋል። በጣም በርካታ ሰዎች የኑሮ ዘያ ተሻሽለዋል። ሰዎች የሚናፈሱበት በየቦታው ግሪን የሚያዩበት የአኗኗር ዘ የሚቀየሩበትን ነገር ፈጥሯል። ስራውን በሚመለከት ስንጀምር ግን አዲስ አበባ ማፍረስ ስንጀምር 38 ከተማ ከንቲቦች በሀገር ደረጃ አምጥተን እንዴት እያፈረስን እንደሆነ እንዴት እንደምናስብ ተወያይተን አስጎብኝተን የላክ ናቸው። የመካከሉ የጀማመሩ አሉ። አሁንም ስራው እያለቀ ስለሆነ በሶስት ወር በአራት ወር ጊዜ ውስጥ የሰራናቸው ስራዎች አመተን አሳያቸዋለን። ይሄ በሁሉም ቦታ ልማድ እየሆነ እንዲቀጥል ይሞከራል። አዲስ አበባ ላይ ስንሰራ ምንም እንከን አልባ ነበር ማለት አይቻልም። አንዳንዶች እነሱ ተወዳጅ ሆነው መንግስት ወይም ግለሰቦችን ለማጋጨት ይሄ ቤት እንዲፈርስ መንግስት አዟል፣ ይህ ቤት እንዲፈርስ ጠቅላይ ሚኒስትሩ አዘዋል እያሉ ሙከራ እንዳደረጉ ይታወቃል፣ እናውቃለን። ግን የጠቅላይ ሚኒስትሩም ይሁኑ የከንቲባዋም ይሁኑ የሌሎች አመራሮች ኢንቴንሽን ምን እንደሆነ የኢትዮጵያ ሕዝብ የአዲስ አበባ ሕዝብ ይጠፋል ብለን አናስብም። ማንም ሰው እንዲጎዳ እንዲያለቅስ ፍላጎት የለንም።
ባለሀብቶች ለምሳሌ ህንፃዎቻቸውን ስሩን አፍርሰናል፣ አጥራቸውን አፍርሰናል፣ ብርም አውጥተውበታል። 20-30-40 ሚሊዮን ብር አውጥተውበታል። ይሄ ነገር ዝም ብሎ እሰየው ብሎ የሚቀበሉት ጉዳይ አይደለም። ከነሱ ፕላኖች ስለሆነ በድምሩ ግን ሲታያው የከተማዋን ፌስ ምን ያክል ነው ከፍ ያደረገው? እቺ ከተማ እኮ በዚህ መንገድ 5-6 ዓመት ከሰራን ምን ልትሆን እንደምችል አስቡት። ይሄ ሁሉ ጫካ አዲስ አበባ ውስጥ ነበረ እንዴ? ከዚህ ቀደም መቼም ታያላችሁ፣ ተስፋ አደርጋለሁ። ይህን ስራ አጠናክረን እንቀጥል። ሰው እንዳይጎዳ፣ ግለሰቦች እንዳይጎዱ ጥንቃቄና ትምህርት እንውሰድ። የግለሰቦችን ህይወት በሚቀይር አግባብ እንስራው። ስራው ግን ያስፈልጋል። በዚህ ሂደት ድንበር አልፈን የጎዳናችሁ ባለሀብቶች፣ ግለሰቦች ካላችሁ በተደጋጋሚ እንዳልኩት አሁንም ይቅርታችሁ አይለየን። እኛ የምንሰራው ለጋራ ጥቅምና ለጋራ ድል ነው። ከማንም ሰው ጋር ጉዳይ የለን። በሂደቱ መከላከያ ነኝ፣ ኢንሳ ነኝ፣ ፓርላማ ነኝ። አይሰራም ማንም ሰው በዚህ ውስጥ አቅፏ እንዳያቸው የተሆነ ሰው የለም። በጋራ የመጣ ጉዳይ ለጋራ ጥቅም ለልጆቻችን እንደሆነ ታሳቢ የሚደረግ ጠቃሚ ይመስለኛል። የተሰራው ስራ ጥሩ ጅምር ነው። የተከበረው ምክር ቤት እንደዚህ አይነት ጅምሮች ከሚዛናቸው በላይ ማድነቅ አይኖርብንም። ገና ብዙ ስራ ይጠበቅብናል። ብዙ በየከተሞቻችን ማየታችሁ መደገፋችሁ ጥሩ ነው፣ ግን መግፋት ነው ያለብን። ቀጥሉ ገና ነው እያልን እንጂ ሰዎች ሰርቻለሁ ብለው የትናንትና ስራቸውን እየነገሩ እንዲኖሩ መፍቀድ ከጀመርን ይበላሻል። አዲስም አዲስ ጥረት አዲስ ስራዎች ማየት እንፈልጋለን እና በጅማሮ ደረጃ መልካም ተብሎ ቢወሰድ ጥሩ ነው። በማጠቃለያ ያለኝ ሀሳብ የተከበረው ምክር ቤት ቢገነዘብ፣ የኢትዮጵያ ሕዝብ ቢገነዘብ፣ የኢትዮጵያ ምሁራን ቢገነዘቡ፣ የሚቃወሙ ሰዎች ቢገነዘቡ፣ በዲያስፖራ ያለው ኢትዮጵያዊ ቢገነዘብ፣ ቢያስተውል፣ ቢሰክን ብዬ የማስባቸውን ጥቂት ጉዳዮች አነሳለሁ። በብዙ ሀገራት ዲፕሎማሲን እዛ ውስጥ ነካ ዲፕሎማሲን ዘግቻለሁ መሰለኝ፣ ወይም ዲፕሎማሲ ላስቀድም። ዲፕሎማሲ በጥያቄ የተነሳው እኛ ጎረቤት ተኮር ለጋራ ልማትና እድገት ነው የምንፈልገው። ጥቂት ሀገራት ስም ስጠሩ እነሱን እየጠራው ላንሳ። ለምሳሌ ሱዳን። የሱዳን ህዝብ በተደጋጋሚ እንዳልኩት ፍቅር የሆነ ህዝብ ነው። በጣም አዛኝ ደግ ህዝብ ነው። ግጭት የማይወድ ሰላም ወዳድ፣ ጎረቤት የሚወድ የጎረቤት ሀቅ የሚያውቅ ብዙ ኢትዮጵያውያን ያቀፈ በጣም ደግ ህዝብ ነው። ግን ሁሉም ሰው እኩል ስላልሆነ ሌሎች ቦታዎች ያሉ ውጊያዎች ሲናፈሱ የሱዳን ጉዳይ ተዘንግቷል። በዚህ ጊዜ እኛ ኢትዮጵያውያን እንደራሳችን ጉዳይ ጉዳዩን ገባ ብለን ለዚህኛውም ወገን ለዚህኛውም ወገን በመደገፍ ሳይሆን ፍትሐዊ በሆነ መንገድና ሱዳን አንድ በሚያደርግ መንገድ ሚናችንን ሪስክ ወስደንም ቢሆን ማድረግ አለብን። ለምን? አብዛኛው ግጭት ያለው በጣም የሚታረሱና የሚለሙ አካባቢዎች ነው። እርሻ አንድ አመት ሁለት አመት ሳይሰራ ጦም ካደረ መልሶ እርሻ ማለት ትንሽ ስራውን ስለጀመርን ይገባናል፣ አስቸጋሪ ነገር ነው። በጣም ሀብታም ሀገር፣ ምስራቅ አፍሪካ መመገብ የሚችል ሀገር በተፈጠረው ጉዳይ ችግር ውስጥ እንዳይገባ ማክሲመም ጥረት ኢትዮጵያ ማድረግ አለባት። በእኛ በኩል ሁለት ነገር ላንሳላችሁ፣ ጎረቤት ተኮር መሆናችን ለመገንዘብ። አንደኛ በእኛና በቲፒኤልኤፍ መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር ወታደሮቻችን ወደ ውጊያ ሲሄዱ። እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም፣ ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል። ሁለተኛ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር። ታውቃላችሁ፣ የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም፣ በችግራቸው ጊዜ አናቋርጥባቸውም።
ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል። ሶማሊያን በሚመለከት የሶማሌ ጎሳዎች በአብዛኛው በእኛው ስላሉ ጎረቤት ብቻ ሳይሆኑ ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል፣ ለሶማሌ አንድነት ሞተናል፣ ለሶማሌ ያለን ክብር ብልጽግና ከማንም መንግስታት ላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን ኢምፓወር ያደረግነው እኛ ነን። በሶማሊያ አንድነት በሶማሊያ ግዛት አንድነት ኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሊላንድ የነበረው የሞዩ ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉን ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረን እንጂ በሶማሌ አንድነት ጥያቄ ፍጥረን አይደለም። የሶማሌ መንግስት በአንድ ሰዓት ፍላይት እና በአንድ ሰዓት ውይይት ይሄን ነገር ኮንሰርን ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። ቢኮዝ ከሶማሌ መንግስት ጋር መንጸብ የለንም። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር ወኮይ ብንሰራበት፣ አንድ ትምህርት ቤት መቋደሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነኝ። ሶማሊያ እንድትጎዳም እንድትፈራረስም እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የሲ አክሰስ ይሄ ሌጂቲሜት ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም ኮሞዲቲ ለመቀበል ኢትዮጵያ ዝግጁ ናት። ለምሳሌ ወይ ሶማሌ ወይም ጅቡቲ ወይሎቹ የቀይ ባህር አክሰስ አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ ኢነርጂም ምግብም ከእኛ አቮካዶ ከእነሱ ውሃውን ብንጋራ ምንም ችግር የለበት፣ ንግድ ነው። ተጠቅመው ተጠቅመን አድገው አድገን ተባብረን አብረን ብንሄድ ለሪጅኑም ለልጆቻችንም ጠቃሚ ነው። እናንተ እንዲህ አይነት ጥያቄ አታንሱ ቢባል ግን ጥያቄ አታንሱ ብለህ ብታፍነው ጉዳይ አይደለም። እውነት እስከሆነ ድረስ ጊዜውን ጠብቆ ይወጣል። አሁንም ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ አርሚ ያለው ሀገር ነው። ትልቅ ህዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይሄ ናሽናል ኢንትረስት ነው። ይህን ኢንትረስት እንዴት አድርገን እናስታርቀው? ሰው ሳይሞት ሳንሰዳደብ፣ በየአገሩ ዞረን ብር ሳናባክን ዊን ዊን አፕሮች እንከተ ከተባለ ኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው። ለጋራ ጥቅም በጋራ መስራት ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም። እና ለእኛ ጎረቤቶች ሰላም ብልጽግና እንመኛለን። ለእኛ ጎረቤቶች በጋራ ማደግ እንመኛለን። የእነሱን ውጊያና ችግር አንፈልግም። እነሱን ግን ኢኳሊ ማሰብ ይጠበቅባቸዋል። በዛ አግባብ ነው የምንሄደው። እንደተባለው ኢትዮጵያ ትልቅ ሀገር ናት። ኢትዮጵያን ወደ ጎን ብሎ ምንም አይነት አፍሪካ ላይ እንቅስቃሴ ማድረግ አይቻልም፣ ይፈለግም። ያለው ምርጫ ትብብር፣ በትብብር መንፈስ መስራት ነው። የምንሰጠው አለ፣ የምንፈልገው አለ። ተቀባብለን በጋራ ለማደግ ጥረት ማድረግ ይኖርብናል። የእኛ አካሄድ እሱ ነው። ቅድም የጀመርኩት ሀሳብ በዓለም ላይ ትላልቅ ተቋማት የትሬንድ አናሊሲስ ሰርተዋል። የሰሩት ትሬንድ አናሊሲስ ፖለቲካል፣ ሶሽዮ ኢኮኖሚ፣ ቴክኖሎጂካል ትሬንዶችን አይተዋል። በዛሬና በ30 ዓመት መካከል ዓለም ላይ ያለው ጉዞ ምን ሊመስል እንደሚችል የሚያመላክቱ ትሬንድ አናሊሲሶች ሰርተዋል። በ2050 የዓለም ሕዝብ ወደ 10 ቢሊዮን ይጠጋል ይባላል። ዴሞግራፊው ፖፑሌሽን ወደ 10 ቢሊዮን
ይጠጋል። ይሄ የዓለም አቅም መሸከም የሚችለው የመጨረሻው ጫፍ ነው። ይሄን መሸከም የሚችለው በርካታ ስራዎች በተገቢው መንገድ ከተሰሩ ብቻ ነው። አለበለዚያ ኢሚዲየት ፈተና ተብሎ እየመጣ ያለው ምግብ ነው። ፖፑሌሽን በጣም እያደገ ሲሄድ ምግብ ችግር ይሆናል። መሬት የመስጠት አቅሟ እየቀነሰ ይሄዳል። ጤና ችግር ይሆናል። በተለይ ፓንዳሚክ ይሰፋና ሰዎችን ጅምላ ጨራሽ በሽታዎች ይሰፋሉ። የኢነርጂ ዲማንድ በጣም ያድጋል። ሁሉ ነገር ኢነርጂ እየፈለገ ስለሆነ እነዚህን ጉዳዮች ካልፈታን ልጆቻችን በሰላማዊ መንገድ ሊኖሩ የሚችሉበት አውድ አሁን ባሉ ግዛቶች፣ አሁን ባሉ ጂኦግራፊ ላይቀጥል ይችላል። ብዙ ሀገራት ሊፈራርሱ ይችላሉ የሚሉ ስጋቶች አሉ። ከነዚህ ውስጥ አንኳሩ ብቻ ለማንሳት አንደኛው አርቲፊሻል ኢንተለጀንስ ነው። አርቲፊሻል ኢንተለጀንስ እኛ እያላገጥን እያሾፍን ልንወጣው የማንችለው አደጋ ሆኖ እየመጣ ነው። አርቲፊሻል ኢንተለጀንስ በሮቦቲክስ ቴክኖሎጂ በመታገዝ አሁን አስፓየር እየተደረገ ያለው አንድ ሰው ጤነኛ ሆኖ ከአንገቱ በታች ቢሞት አንድ ከአንገቱ በታች ጤና ችግር ያለበት ሰው በጥቂት ደቂቃ ሰርጀሪ አንገቱ ተቆርጦ በሞተ ሰው አንገት ላይ ተገጥሞ ሰው ሆኖ ይቀጥላል የሚሉ አይነት ለማመን የሚያስቸግሩ ጉዳዮች እየታሰቡ ነው ያሉት። እግር የሌለው ሰው እግር ያለው ሰው ሲሞት አንገት ተቆርጦ ተቀይሮት ማለት ነው። አስቡት፣ ሰው ሲቆረጥ ምን ሊፈጠር ነው የሚችል አስቡት። ይሆናል ላይሆንም ሲደርስ እናየዋለን። በጣም ብዙ ነገሮች የሚነካ ነገር እየሆነ ነው። እንደ ባለፈው ችላ የምንለው ሳይሆን ችላ ካልነው ልጆቻችን ዋጋ የሚከፍሉበት ጉዳይ እየሆነ ነው። ሁለተኛው ኮኔክቲቪቲ፣ ሁሉ ነገር ኮኔክት እያደረገ ነው። አሁን እኛ ፓስፖርት እንላለን፣ ከተወሰነ ጊዜ በኋላ አያስፈልግም። መታወቂያ እንላለን፣ አያስፈልግም። የትም ሀገር ለመሄድ ሰው ቤት ተቀምጦ ቪዛውን ቤት አግኝቶ የፈለገበት ሀገር ሲሄድ የአይኑን አሻራ ብቻ አይቶ አብይ ይለዋል ሲስተሙ። ምንም ፓስፖርት አያስፈልግም። እያንዳንዱ ሰው መለየት የሚያስችል ኮኔክቲቪቲ ተፈጠረ ነው። ታስታውሳላችሁ፣ የዛሬ 15 ዓመት ከዚህ አጋሮ 100 ብር ለመላክ እኔ ብፈልግ መጀመሪያ ባንክ ቤት ሄዳለሁ፣ መታወቂያ ያሳያለሁ፣ የባንክ ደብተር ያሳያለሁ። ከዛ በኋላ 100 ብር ይተላለፍላለሁ፣ ሪሲት ወስዳለሁ። ቤት ከገባው በኋላ ኦፕሬተር ጋር ደውላለሁ፣ ስልክ የለም። 8 ሰዓት ስለምደውል አገናኘኝ ይላለሁ። 8 ሰዓት ደውዬ በባንክ ብር ልክ ያደላለሁ። በማግስቱ ሰውየው ይሄዳል ባንክ ቤት፣ መታወቂያ ያሳያል። አይ አሁን ፋክሱ ስላልመጣ ከሰዓት ና ይባላል። 100 ብር ነው። ዛሬስ ለልጆቼ ይህን ታሪክ ባወራቸው እንዲህ ትቀልዳለህ እንዴ? በሞባይል ምን ታስተላልፍ እንዴ? ምን አደገመ ይላሉ። አይገባቸውም። ብዙ ነገር ኮኔክቲቪቲ እያደገ ነው። ይሄ በአንድ በኩል ስራ ያቀላል፣ ላይፍ ኢዚ ያደርጋል፣ ቢዝነስ ያቀላል። በሌላ በኩል ግን ሁሉ ነገራችን ሲስተም ውስጥ ከገባ አንድ ቀን ፓወር ቢጠፋ፣ አንድ ቀን የሆነ ሰው ቢቆርጥብን ምንድን ነው የምንሆነው? በር የሚከፈተው በአይን አሻራ፣ መኪና የሚከፈተው በድምፅ በአይን አሻራ፣ መኪና የሚነሳው ሰውየውን አውቆት በአሻራ መኪና ዝግት፣ ቤት ዝግት፣ ሁሉ ቢሮ ዝግት ቢል ምን እንሆናለን? ኮኔክቲቪቲ ከምናስበው እሱ ላይ እየፈጠነ እየመጣ ነው ያለው። ይሄን የማያስብ ኤሊት፣ ይሄን የማያስብ ምሁር፣ ይሄን የማያስብ ፖለቲከኛ ዝም ብሎ እንትና ወረዳ እንትና ወረዳ እያለ ሲባላ ቢኖር ልጆቻችን አደጋ ውስጥ ይወድቃሉ። መጨነቅ የሚገባን ብዙ ጉዳዮች አሉ። ባልባሌ ጉዳይ ጊዜ ከምናባክ ሶስተኛው ባዮኢንጂነሪንግ ነው። ባዮኢንጂነሪንግ ከዚህ ቀደም ስናወራው ስንሰማው እንደ ዋዛ ነበር የምናስበው። አሁን ዲኤንኤ ማኒፕሌሽን የተጀመረ የሰው ዲኤንኤ የሰውን የዲኤንኤ ሲኩዌንስ ማኒፕሌት ማድረግ የሚያስችሉ ኮራፕት ማድረግ የሚያስችሉ አቅሞች የተፈጠሩ ነው። ከዚያ በላይ የሚያስፈራው ግን ክሎኒንግ የሚባለው ነው። ለምሳሌ የተከበረው አፈ ጉባኤን 10 አፈ ጉባኤ አድርጎ መፍጠር ድምጻቸው፣ መልካቸው፣ ንግግራቸው
አንደኛው አፈጉባኤ ራሻ፣ አንደኛው አሜሪካ፣ አንደኛው ቻይና፣ አንደኛው ደቡብ አፍሪካ፣ አንደኛው አርባ ምንጭ። የትኛው ትክክለኛ እንደሆነ ለየት አይቻልም። አትሳቁ፣ አደገኛ ነገር ነው እየመጣ ያለው። አሁን እንስቃለን፣ ልጆቻችን ዋጋ ይከፍላሉ። ዓለም እየሄደ ያለበትና እኛን ቢዚ እያደረገ ያለበት መንገድ የተለያየ ነው። እኛ አርሰን ለማንጨርሰው መሬት ነው የምንጨቃጨቀው። ዓለም እየሄደ ያለው ማርስ ላይ እንዴት ማልማት እችላለሁ? ስፔስ ቴክኖሎጂ። በራሻ ዩክሬን ጦርነት አይታችሁ ከሆነ የራሻ የዩክሬን ኔትወርክ ቴሌኮም እንዳለ ዳውን ሲሆን በሳተላይት ኮሚኒኬሽን ነው በአንድ ጊዜ እንዲቀጥል የተደረገው። እንደ ከዚህ ቀደሙ ሌክዥሪ አይደለም። ስፔስ ቴክኖሎጂ ለአንድ ሀገር ኤግዚስተንስ በጣም ኢምፖርታንት ነገር። ምንድን ነው እያደረግን ያለ ነው? እንደ መንግስት ምሁራኖቻችን ምን እያሰቡ ነው? ወጣቶች ምን እያሰቡ ነው? ዲያስፖራው ምን እያሰበ ነው? ዝም ብለን ብንሸኮት ልጆቻችን ጣጣ ውስጥ ይወድቃሉ። ፋውንዴሽን መጣል አለብን። ሮቦቲክስ ፈጠን ነው ለጊዜ ብዬ ነው። ሮቦቲክስ እኛ ሀገር የሆኑ ወጣቶች ሶፊያ በምትባለው ሮቦት ጥሩ የሚባል ሙከራ አድርገው ነበር፣ ተሳትፈዋል። ብዙ ሙከራ ማድረግ የሚችሉ ሰዎች እንዳሉ ይታያል። በቂ ድጋፍ ስለማይደረግ ግን እውቀታቸውን ይሸጣሉ። ሮቦቲክስ ዛሬ ቀላል ነው፣ ግን ነገ ከባድ ነው። እናት ሀገር ኢትዮጵያ ያሉት ወንድሜ ሮቦቲክስ ካደገ የለችም። ውጊያው በሰው አይደለም። አንድ ሀገር በሮቦት ወታደሮች ሁሉ እኮ እኛ ከማሽን ጋር እየተዋጋ ሊጨርሰን ይችላል። የሚዋጉ ሮቦቶች የተፈጠሩ ነው። ምንም ክሉ ከሌለን ሮቦቶችን እንዴት መግታት እንዳለብን፣ እንዴት ዲኒያል ኦፍ ሰርቪስ ማረጋገጥ እንዳለብን አይዲያው ከሌለን ልጆቻችን ችግር ውስጥ ይገባሉ። ነገር እየተገለባበጠ ነው ያለው። እኛ በተኛንበት መንገድ አይደለም እየሄደ ያለው። ስማርት ማኒፋክቸሪንግ ኢንዱስትሪ ይደግመናል። እኛ ስማርት ማኒፋክቸሪንግ በአንድ ሰዓት 1 ሚሊዮን ኮት የሚያመርት ከሆነ በእኛ በለመድነው መንገድ 1000 ብናመርት ገበያ ላይ እኩል ልንወጥር አንችልም። አሁን ያለው ማኒፋክቸሪንግ ስማርት ካልሆነ በቀር በርካታ ከሚያመርቱ ተቋማት ጋር ሊወዳደር አይችልም። ኳንተም ኮምፒውቲንግ፣ ሳይበር ሴኩሪቲ፣ በጣም ብዙ ነገር የተቀየረ ነው ያለው። ፍጥነቱ ደግሞ የሚያስፈራ ነው። ብዙ እኮ አይደለም፣ 25 ማለት 30 ዓመት። ብዙዎቻችሁ የምትኖሩበት እድሜ ነው በህይወት እያለን የሚታይ ነገር ማለት ነው። ሌላው ኦግመንትድ ሪያሊቲ ነው። ኦግመንትድ ሪያሊቲ ብዙ ነገር የሚያዛባ ነገር ነው። እንደ ቀልድ ሲታይ አሁን በተጨባጭ እየወጣ መጥቷል። ለምሳሌ ዶክተር የአንድን ሰው ልብ ሰርጀሪ ለመስራት ቢፈልግ በኦግመንትድ ሪያሊቲ ቀጥታ ቀዶ ጥገና ያካሂዱ። የሰውየውን ልብ ሲሙሌሽን ሰርቶ በኦግመንትድ ሪያሊቲ ሰርጀሪውን ሰርቶ ከጨረሰ በኋላ ከተለማመደ በኋላ ነው አፕላይ የሚያደርገው። ከዚህ አንጻር ለሰርጀሪ በጣም ጠቃሚ ነገር ነው። ከዲዛይን ብናይ ኢትዮጵያ ውስጥ ያለው የዲዛይን ችግር አይታችሁ ከሆነ ይህን የመሰለ ቤት የሰራ ነው፣ መሀል ላይ ፖል ይቆማል፣ ጠባብ ነው፣ ፓርቲሽኑ አፍርስ የሚባለው በኦግመንትድ ሪያሊቲ ቤቱን እንዳለ ነው የሚያሳየን። ሳይዙን፣ ቀለሙን፣ ስፋቱን አይተን ይሄንን ስራ አለ የምንለው እንዳሁኑ ስኬች ሳይሆን ቪዥዋል አቅም ያለው ማለት ነው። ለማርኬቲንግ ለቱሪዝም ኢምፓክት ብዙ ነው። እያደገ ነው ያለው። እኛ የት ነው ያለ ነው? አሁንም ወረዳ ምናምን ክልል እንሁን እያልን መቀጠል እንችላለን ወይ? የተከበረው ምክር ቤት እነዚህን ጉዳዮች በደንብ ማየት ካልቻለ አንድ ችግር አለ። ችግሩ ምንድን ነው? ይሄ ቴክኖሎጂ በ10 በ15 ዓመት የሰውን ፐርሰፕሽን፣ የሰውን ቫሊዩ፣ የሰውን እሳቤ ይቀይራል። አሁን እኛ ቫሊዩ የምናደርገው ነገር ሁሉ ዋጋ ቢስ ነው የሚሆነው። ዛሬ ፓስፖርት ዋጋ አለው፣ ያኔ ዋጋ የለውም። አሁን ሞባይል መኒ ተአምር ነው፣ ሞባይል መኒ ያልናወራን፣ ያኔ ደግሞ ገንዘብ ትራንዛክሽን በጣም በተለየ መንገድ። ለምሳሌ አሁን እንኳ እየተሞከረ ያለው አንዳንድ ሞል ዘመናዊ ሞሎች ሲገባ ገና ከበር ስገባ የእያንዳንዱ ሰው የአይን አሻራ ስለሚለይ አይንን ወስዶ ያየኛል አብይ መሆኔን። የፈለግኩትን እቃ ሳነሳ ሰው የለም አነሳለሁ።
ወስጄ ሲሄድ ምን ወሰኪነ የለም ከአካውንቴ ገንዘቡን ይወስዳል። ንግግር የለም። አንድ ሰው ቤት ተቀምጦ መርካቶ ሳይሄድ ሽንኩርት ያዛል። ሽንኩርቱ ተጭኖለት በዩኤቪ በር ላይ ይወድቃል። ገንዘቡ ከአካውንቱ ይሄዳል። እነዚህ ጉዳዮች አሁን እኛ የምንሰቃይባቸውን ነገሮች ዜሮ ስለሚያደርጉት ፐርሰፕሽንም ቫሊዩም እሳቤ ይቀየራል። ለልጆቹ የማያስብ አባት፣ ለነገ የማያስብ ሰው መሆን የለብንም። ይህን ነገር አስበን ተጨንቀን ገንዘብ አስቀምጠን እንድንሰራ ካስፈለገ አንደኛ የሀገር አንድነት፣ ኢትዮጵያ የምትባል ሀገር እንደ ሀገር የመጽናት የመቀጠሏ ጉዳይ የሁላችን የጋራ አቋም መሆን አለበት። ለንግግር እንኳን ኮምፕሮማይዝ የምናደርገው ጉዳይ መሆን የለበትም። ከጎረቤት አገራት ጋር ያለውን ግንኙነት አሁን ባለው ድንቁርና፣ አሁን ባለው ጭቅጭቅ፣ አሁን ባለው ምናምን ትተን ሪጅኑን በጋራ የምናድግበትና በጋራ የምንቆምበት የሰለጠነ አፕሮች እንድንከተል ከፍ ወዳለ አጀንዳ ማደግ አለብን። ከጥርጣሬና ከሽኩቻ ወጥተን ከክስ ወጥተን ሂዩማን ካፒታል በተለይ ልጆቻችን ከታች ብዙ ነገር አውቀው እንዲመጡ ማድረግ አለብን። የሳይንስ ሙዚየም ሰርተን 2 ዓመት ሙሉ ክፍት ያደረግነው በክፍያ ብናደርግ ሰው በገንዘብ እጥረት ምክንያት መግባት እንዳይቸገር። ላይብረሪ መገንባት አለብን። ሳይንስ ሙዚየም መገንባት አለብን። መማሪያ ኪቶች ማስፋት አለብን። ልጆቻችን እንደ ሀብታሞቹ እንኳን በተሟላ ኮምፒት ባያደርጉ እንደኛ የሚደናበሩ መሆን የለባቸው። ቤዚክ እውቀት ያስፈልጋቸዋል። በነገራችን ላይ አንዳንድ ሀገራት በአርቲፊሻል ኢንቴሊጀንስ ቤዚክ እውቀቶች ያልተፈተነ ሰው ሚኒስትር አይሆንም፣ ጀነራል አይሆንም። ለፓርላማ ባለጩ ሲወዳደር ፈተና አለ። ቤዚክ የአርቲፊሻል ኢንቴሊጀንስ ኮንሰፕት ካላወቀና ትናንሽ ኮርስ ካልወሰደ አይ አደገኛ ማለት ጀምረዋል። ለምን? እሳቤ ወደዛ እንዲያድግ ስለሚፈለግ። እናንተ ለሺህ ዓመታት የቆየ ሀገር የተረከባችሁ ታላላቅ ሰዎች ይሄን ነገር ማሰብ ዋነኛ ስራችሁ መሆን አለበት። ቴክኖሎጂ በጂዲፒያችን ያለውን ሼር እያሳደግን መሄድ አለብን። ይሄ ከሆነ የጸናች ኢትዮጵያን ማቆየት ይቻላል። ለምሳሌ ኢነርጂ፣ አሁን ያለው ኢነርጂ አይበቃም፣ ኒውክሌር ፊውዥን መጀመር አለበት ብሎ ዓለማት የተንቀሳቀሱ ነው። ያ በጣም የራቀ ነገር ነው። እኛ ግን ዳገት አለን፣ ውሃ አለን፣ ዊንድ አለን፣ ፀሐይ አለን። እንዴት ኢነርጂ ላይ ኢንቨስት አድርገን ማበራከት አለብን? ምግብ፣ ልብስ፣ ኢነርጂ፣ ቴክኖሎጂ፣ መድኃኒት በጣም ክሪቲካል ኤሪያስ ናቸው። ዛሬን ከምንጠብቀው ዛሬን ከምናገኘው ጉርሻ ይልቅ በእነዚህ ፋውንዴሽን ላይ ኢንቨስት አድርገን ልጆቻችን ነገ እንዳይቸገሩ የምንጨነቅ ሪስፖንስብል ወላጆች መሆን አለብን። እንደ መንግስት እንደዚህ ካላሰብን መጪው ዘመን በጣም በጣም አስጊ ነው። እኛ የምንባላበት ጊዜ የምናባክነው አልባሌ ነገር ደግሞ እኛ የሚባለው ፓርላማ ተጨቃጭቆ ምሁራን ከጭቅጭቅ ወጥተው ይህን ቢያስቡ ችግር አልነበረው። ኢትዮጵያ ውስጥ ምሁሩም፣ ወጣቱም፣ ሽማግሌውም፣ ቄሱም፣ ሼኩም ሁሉም ያለው መንደር ውስጥ ነው። ይሄ ነገር ልጆቻችንን ይጎዳል ይጎዳል። ልብ ልንል ይገባል። አርቀን ልናስብ ይገባል። ነገር ላይ ልናይ ይገባል። በጀመርነው የግሪን አቲቲዩድ የምንተክለው ችግኝ ለልጆቻችን እንደሆነ ሁሉ ቴክኖሎጂ ላይም ሲሚላር እሳቤና አሰራር ካልተከተል በስተቀረ ልጆቻችን ለማኝ መሆናቸው አይቀርም። የሚለምን ልጅ ከምንወልድ አለመውለድ ይመረጣል። ከወለድን ደግሞ በኃላፊነት ማሳደግ ይጠበቅብናል። ይሄንን ነገር ለመስራት ሲጠቀለል የተከበረው ምክር ቤት በስድስት መ አሁን ያለውን ትሬንድ ቢዝ አንደኛው መምከር፣ መመካከር፣ መወያየት። ኦሮሞ ነው እንደዚህ የሚያደርገው፣ አማራ ነው፣ ትግራይ ነው፣ መሬት ነው፣ እንጨት ነው፣ ለምን ጉዳይ መወያየት። ውይይት አብዛኛውን ነገር ይፈተዋል። ውይይት አለመሸሽ፣ ምክክርን ጸጋና ባህል ማድረግ ያስፈልጋል። መመካከር። ሁለተኛው መትከል፣ ችግኝ መትከል። ተቋማት በሁለት እግራቸው እንዲቆሙ መትከል፣ ኢንስቲቱሽናል ካፓሲቲያቸው ማሳደግ። ተሻጋሪ ህጎች መትከል ያስፈልጋል። መተከል የሚገባቸውን እየመከር መትከል አለብን። ሶስተኛው መታደስ ያስፈልጋል። ጭንቅላታችን፣ እሳቢያችን፣ ከተማችን፣ አኗኗራችን፣ ገንዘብ የምናወጣባቸው ነገሮች መታደስ አለባቸው። ኢትዮጵያውያን
ለሳሎን የማንጠቀምበትን ሶፋ እየደረደርን እየዋል ሽንት ቤትም ማንሰራ ከሆነ መታደስ አለበት። ሶፋ ለሚያስፈልገው ንጹህ ሽንት ቤት ያስፈልጋል። ጤና ስለሆነ ደንበኛ አልጋ ያስፈልጋል። ቲቪና ብፌ ከምንደረድር ይህን መታደስ አለበት። መነጋገር አለብን፣ መታደስ አለብን። ከተሞቻችን አሁን ያለው አይነት የኑሮ ዘዬ መታደስ አለባቸው። ያ ካልሆነ ፋውንዴሽን ካልተው እንቸገራለን። አራተኛው መሰብሰብ አለበት። ምን ግብር፣ ምን ምሁር እውቀቱ፣ ሀብቱ፣ እሳቤው፣ ጉልበቱ ሰብሰብ ብሎ ኢትዮጵያን በሚያጸና በሚያሻግር ቁም ነገሮች ላይ መተከል አለበት። ያልተሰበሰበ ግብር፣ ያልተሰበሰበ ሀብት ከንቱ ነው። ለምሳሌ አንድ ኮምፒውተር ብቻው ያለው አቅም ውስን ነው። እዚህ ያለን 1000 ሰዎች እያንዳንዳችን አንዳንድ ኮምፒውተር ብንይዝ በጣም ውስን ነገር ነው አክሰስ የምናደርገው፣ ውስን ነገር ነው በፈጣን ስፒድ ፌች ማድረግ የምንችለው። የእኛ ኮምፒውተር ቢደመር ግን እሱ ጋር ያለው ፎቶ፣ እሷ ጋር ያለው ማፕ፣ እሱ ጋር ያለው ቴክስት ሁሉን መቀያየር እንችላለን ማለት ሲደመር ወደ ክላውድ ሲመጣ ብዙ የሚጠቅም ነገር አለ። እውቀትም እንደዛ ነው፣ ገንዘብም እንደዛ ነው። መሰብሰብ አለበት። አምስተኛው መነጠል አለብን። ክፉ ሀሳብ፣ ጦረኝነት፣ ሰፈርተኝነት፣ ዘረኝነት፣ እኔ ብቻ የሚሉ እሳቤዎች መነጠል አለባቸው። ህዝቡ እነዚህን እሳቤዎች ይብቃን ብሎ መነጠል አለበት፣ ስለሚያጠፉ። ስድስተኛው መዘጋጀት አለብን። መዘጋጀት አለብን። ጠንካራ ዲፌንስ ያስፈልገናል። ጠንካራ በግልጽ ነው እያወራው ያለሁት። ዓለም የራሱን ዲፌንስ ለማሻሻል ከፍተኛ ስራ ይሰራ። ለምን መፍረስ ነገ ልምምድ እየሆነ ነው። መፍረስ አንፈልግም። እንደ ሀገር ድሃን ብሎ መቀጠል እንፈልጋለን። ዲፌንሳችን ሳይበር ሴኩሪቲ ላይ ስፔስ ላይ የሚወራጭ መሆን አለበት። ዝም ብሎ በክላሽ ብቻ አይሆንም። መዘጋጀት አለብን። ሳይኮሎጂካሊ መዘጋጀት አለብን። በትምህርት ስርዓታችን መዘጋጀት አለብን። አካባቢያችን ያን ማድረግ ካልቻል ትናንት አለ የምትሉት ችግርና መከራ በብዙ እጥፍ ነገ ይጨምራል። ነገን ለመሻገር የተሻለች ኢትዮጵያን ለልጆቻችን ለማስረከብ ቢያንስ የጸናች ሀገር ጸንታ እንድትቀጥል ለማድረግ ኢትዮጵያውያን ከቻል ማገር እንጂ መጋዝ መሆን የለብንም። ኢትዮጵያን ለማጽናት ማገር ነው መሆን ያለብን። መጋዝ እየሆን እርስ በርስ ብንበላላ ልጆቻችንን አገር አልባ እናደርጋለን። የተከበረው ምክር ቤት፣ የኢትዮጵያ ምሁራን፣ ያገባኛል ይህን ጉዳይ አውቃለሁ የሚል ሰው ሁሉ በዚህ ጉዳይ ደጋግሞ እንዲያስብና ለልጆቹ መልካም ዘርን ዘርቶ በተሻለ ፍሬ እንዲሆኑ ለማስቻል ቢያንስ የውስጥ ግጭት፣ ጥረት እና ሙከራዎች በውስጣችን መኖር እንዳለባቸው ይሰማኛል። ይህን ብናደርግ የሁላችን ቁጭት የሁላችን ፍላጎት የሆነችው ኢትዮጵያ ትሻገራለች። ይህን ለማድረግ ግን ከዚህ ቤት በላይ ባለቤት ነው የሚጨነቅ ፖሊሲ፣ አዋጅ፣ ህግ የሚያወጣ የሚያስተምር፣ ሲሄድ የሚቆጣጠር ሌላ አካል የለም። ዋናው የዚህ መንግስት የመጨረሻው የህዝብ ድምፅ እናንተ ናችሁ። እናንተ ይህን ጉዳይ ይዛችሁ እኛንም ጋይድ እያደረጋችሁ ህዝቡንም እያስተማራችሁ ብትሄዱበት ለልጆቻችን መልካም ሀገር የምንተው ሪስፖንስብል ዜጎች ስለምንሆን ይህንን ከአደራ ጭምር እያሳሰብኩ ለዘንድሮ ያቀረብነው በጀት ተጨማሪ ሀብት አግኝተን እስክናሻሽለው ድረስ የተከበረው ምክር ቤት ካጸደቀልን በጀመርነው መንገድ ቀንና ማታ በመስራት የገባነውን ቃል በተግባር ለመፈጸም አስፈላጊውን ጥረት እንደምናደርግ በድጋሚ ቃል ልገባላችሁ እፈልጋለሁ። እጅግ አድርጌ አመሰግናለሁ። ክቡር ጠቅላይ ሚኒስትር ለሰጡት ምላሽና ማብራሪያ በራሴና በምክር ቤቱ ስም አመሰግናለሁ። ከዚህ በመቀጠል የ2017 ረቂቅ በጀትን በሚመለከት የውሳኔ ሀሳቡን እንዲያቀርቡ የተከበሩ አቶ ደሳለኝ ወዳጄ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወደ መድረኩ እንዲመጡ ጋብዛለሁ።
አመሰግናለሁ የተከበረው ጉባኤ። ክቡር የኢትዮጵያ ጠቅላይ ሚኒስትር፣ ተከበራችሁ የምክር ቤት አባላት፣ የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት አዋጅ ቁጥር 25/2016 በሚመለከት ከፊላንድ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና ውሳኔ ሀሳብ እንደሚከተለው አቀርባለሁ። ሰኔ 27 ቀን 2016 ዓ.ም የውሳኔ ሀሳብ ቁጥር 25/2016 መግቢያ። ስድስተኛው ዙር የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን ሰኔ 4 ቀን 2016 ዓ.ም ባካሄደው 31ኛ መደበኛ ስብሰባ የፌዴራል መንግስት የ2017 ዓ.ም ረቂቅ በጀት አዋጅ ቁጥር 25/2016 ሆኖ ለዝርዝር እይታና ምርመራ ለፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ መመራቱ ይታወሳል። ቋሚ ኮሚቴውም በተሻሻለ የምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 በተሻሻለ የውሳኔ ሀሳብ ቁጥር 3/2014 መሰረት አንቀጽ 172 ንዑስ አንቀጽ 2 እንዲሁም በአንቀጽ 69 ከንዑስ አንቀጽ 1-9 በተደነገገው መሰረት ረቂቅ በጀቱን በዝርዝር መርምሯል። ክፍል አንድ ሪፖርት አንድ። ረቂቅ የበጀት አዋጁን በመመርመር ሂደት የተከናወኑ ዋና ዋና ተግባራት 1.1 ቋሚ ኮሚቴው በራሱ ደረጃ በረቂቅ የበጀት አዋጁ ላይ ሰኔ 14 ቀን 2016 ዓ.ም ዝርዝር ውይይት አድርጎበት ለአስረጅ የስራ ኃላፊዎች መቅረብ ያለባቸው ጥያቄዎች በመለየት አስፈላጊውን ዝግጅት አድርጓል። 1.2 ቋሚ ኮሚቴው ሰኔ 17 ቀን 2016 ዓ.ም ባዘጋጀው የአስረጅዎች መድረክ ከገንዘብ ሚኒስቴር ከተጋበዙ አስረጅ የስራ ኃላፊዎች ጋር በቂ ውይይት አካሂዷል። አስረጅዎቹም ለቀረበላቸው አስተያየትና ጥያቄዎች ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 1.3 በረቂቅ የበጀት አዋጁ ዜጎች ተሳትፎ እንዲኖራቸው ማድረግ እጅግ አስፈላጊ በመሆኑ ቋሚ ኮሚቴው ሰኔ 19 ቀን 2016 ዓ.ም የህዝባዊ የውይይት መድረክ አዘጋጅቷል። ውይይቱን ውጤታማ እንዲሆን ለማድረግ ይረዳ ዘንድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ የስብሰባው ጥሪ በማስታወቂያ ተነግሯል። በተጨማሪም ለፌዴራል መንግስት ባለበጀት መስሪያ ቤቶች፣ ለ12ቱም የክልል መንግስታት፣ ለአዲስ አበባ ከተማ አስተዳደር፣ ለድሬዳዋ አስተዳደር፣ ለዩኒቨርሲቲዎች፣ የሙያና ብዙሀን ማህበራት፣ የንግድና ዘርፍ ማህበራት ወዘተ ወኪሎች እንዲሳተፉ በደብዳቤ ተጋብዘዋል። የረቂቅ በጀት ሰነድም በፓርላማ ድረገጽ ላይ በመጫን ተደራሽ እንዲሆን በማድረግ የህዝባዊ ውይይት መድረክ አካሂዷል። በተዘጋጀው የውይይት መድረክ በርካታ አስተያየቶችና ጥያቄዎች ቀርበው በአስረጂዎቹ ማብራሪያና ምላሽ ተሰጥቷል። የውይይቱ ቃለ ጉባኤም አባሪ ተደርጓል። 1.4 በተጨማሪም በረቂቅ በጀት አዋጁ ላይ የበለጠ ግልጽነት እንዲያዝበት ለተከበሩ የምክር ቤት አባላት ሰኔ 25 ቀን 2016 ዓ.ም በተከበረው የገንዘብ ሚኒስትር አማካይነት ሰፊ ውይይት የተካሄደ ሲሆን በዚህ ውይይት መድረክ ከፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴና ከተከበሩ የምክር ቤት አባላት ጥያቄዎችና አስተያየቶች ቀርበው በቂ ምላሽና ማብራሪያ ተሰጥቷል። በህዝብ ውይይት መድረክ በአስረጅነት የተገኙ ስራ ኃላፊዎች ዝርዝር 1ኛ ዶክተር እዩ ተካልኝ የገንዘብ ሚኒስትር ዴታ፣ 2ኛ አቶ ተፈሪ ደመቀ የገንዘብ ሚኒስትር አማካሪ፣ 3ኛ አቶ ጥላሁን ወልዴ የገንዘብ ሚኒስትር የበጀት ጉዳዮች ዳይሬክተር። በምርመራ ሂደቱ የተለዩ ዋና ዋና ጭብጦች 3.1 የ2017 ዓመተ ምህረት ረቂቅ በጀት ሲዘጋጅ የበጀት ዝግጅት አስፈላጊውን ሂደት ያለፈና በውጤት ላይ የተመሰረተ የፕሮግራም በጀት ስርዓትን የተከተለ ከመሆኑም በላይ እስካሁን ተግባራዊ እየተደረጉ ያሉትንና በቀጣይ ለመተግበር የታቀዱትን የኢኮኖሚ ማሻሻያዎች ተግባራዊነትንና ውጤታማነትን በማጠናከር የኢኮኖሚ እድገት ለማስቀጠልና የተዛባውን የማክሮ ኢኮኖሚ ሚዛን ለማስተካከል በሚያግዝ መልኩ የተዘጋጀ መሆኑ። 3.2 የመንግስት ግዴታ ወጪዎችና ቀደም ሲል የተጀመሩ የልማት ፕሮጀክቶች እንዲጠናቀቁ ለማድረግ ለአፈር ማዳበሪያ ድጎማ፣ ለልማታዊ ሴፍትኔት፣ ለብሔራዊ ክልላዊ መንግስት የበጀት ድጋፍና የወደሙ መሰረተ ልማቶችና አገልግሎቶችን ወደ ቀድሞ ይዞታቸው ለመመለስ ቅድሚያ ትኩረት በማድረግ በኢኮኖሚ ማሻሻያው የተቀመጠውን የተረጋጋ የማክሮ ኢኮኖሚ ማስፈን ግብ ለማሳካት በጀትን በቁጠባና ውጤታማነት የመጠቀም አቅጣጫ ላይ የተመሰረተ እንዲሁም የሀገሪቱን መካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍ ላይ ተመስርቶ የተዘጋጀ መሆኑን። 3.3 ለክልል መንግስታት፣ ለድሬዳዋና ለአዲስ አበባ ከተማ አስተዳደሮች የተከፋፈለው ድጎማ የኢፌዴሪ ፌዴሬሽን ምክር ቤት ተግባራዊ እንዲሆን በወሰነው የድጎማ መከፋፈያ ቀመር መሰረት የተደለደለ መሆኑን።
34 የ2017 ረቂቅ በጀት በ2016 ዓመተ ምህረት ከጸደቀው ከጠቅላላ በጀት ጋር ሲነጻጸር የ170 ቢሊዮን ወይም የ21.1 በመቶ እድገት ያለው መሆኑና በ2017 እንዲጸድቅ ከቀረበው ጠቅላላ የወጪ በጀት ብር 971 ቢሊዮን ውስጥ ለፌደራል መንግስት የመደበኛ ወጪ 451 ቢሊዮን ወይም 46.5%፣ ለካፒታል ወጪ ብር 283.2 ቢሊዮን ወይም 29.2%፣ ለብሔራዊ ክልላዊ መንግስታት ለድሬዳዋ አስተዳደርና የአዲስ አበባ ከተማ አስተዳደርን ጨምሮ የበጀት ድጋፍ ብር 236.7 ቢሊዮን ወይም 4.3% የበጀት ድርሻ ያላቸው ሲሆን ከፍተኛውን የበጀት ድርሻ ይዘው የሚገኙት ለመደበኛ ወጪ የተመደበ በጀትና በሁለተኛ ደረጃ ደግሞ ለካፒታል ወጪዎች የተመደበ መሆኑን 35 ከአጠቃላይ የ2017 ዓመተ ምህረት በጀት ዓመት የፌደራል መንግስት መደበኛና ካፒታል በጀት ወጪ በድምሩ 734.5 ቢሊየን ከተመደበው ውስጥ በአስር ዓመት የፍኖተ ብልጽግና እቅድ መሰረት ትኩረት ለተሰጣቸው የድህነት ተኮር ፕሮግራሞችና ለዕዳ ክፍያ እንዲሁም የኢኮኖሚ ትራንስፎርሜሽን ዘላቂ ልማትን በማረጋገጥ ረገድ ከፍተኛ ትርጉም ላላቸው የማኑፋክቸሪንግ ኢንዱስትሪ ልማት፣ ለኤክስፖርትና የከተማ ልማት ዘርፎች ላይ ከፍ ያለ በጀት የተመደበ መሆኑን 36 የካፒታል ወጪ በአብዛኛው ቀደም ሲል በእቅድ ተይዘው ላልተጠናቀቁ ነባር ፕሮጀክቶች እንዲጠናቀቁ ለማድረግና ቀደም ሲል በነበረው ጦርነት ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና መልሶ ለማቋቋም ቅድሚያ ትኩረት የሰጠ መሆኑን ለማሳያ ያህልም በ2017 ከተመደበው 283.2 ቢሊየን ጠቅላላ የካፒታል በጀት ውስጥ ብር 187.1 ቢሊየን ወይም 66.1 በመቶ የተመደበው ቅድሚያ ትኩረት ለተሰጣቸው ለመንገድ፣ ለትምህርት፣ ለግብርናና መስኖ፣ ለመጠጥ ውሃና ሳኒቴሽን፣ ለጤናና ለገጠርና ከተማ ልማታዊ ሴፍቲኔት ልማት ማስፈጸሚያ የተመደበ መሆኑ 37 የ2016 በጀት ዓመት የወጪ አሸፋፈን ስንመለከት ከፌዴራል መንግስት ከሀገር ውስጥ የገቢ ምንጮችና ከውጭ እርዳታ ብር 612.7 ቢሊየን እንደሚሰበሰብ ተገምቷል። ከዚህ ውስጥ ከሀገር ውስጥ ገቢ ብር 563.6 ቢሊየን፣ በቀጥታ በጀት ድጋፍ ከሚገኝ መሰረታዊ አገልግሎት ከለላ እርዳታ ብር 7.3 ቢሊየን እና ከፕሮጀክቶች እርዳታ ብር 41.8 ቢሊየን ሊገኝና ወጪው ከዚሁ ሊሸፈን የሚችል መሆኑ 38 የ2017 ረቂቅ በጀት ጉድለቱ ማለትም 358.5 ቢሊየን በቀጥታ በጀት ድጋፍ ከሚገኝ ከመሰረታዊ አገልግሎት ከለላ ብድር ብር 0.6 ቢሊየን፣ ከፕሮጀክት ብድር ብር 32.3 ቢሊየን፣ ከሀገር ውስጥ ብድር 325.6 ቢሊየን ለመሸፈን የታቀደ መሆኑና ጠቅላላ የበጀት ጉድለቱ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 2.1% መሆኑን ይህም የማክሮ ኢኮኖሚን ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ተጣጥሞ የሚሄድ መሆኑን የሚሉ ጉዳዮች በጭብጥነት ተለይተዋል። ክፍል ሁለት የውሳኔ ሀሳብ። የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት ሲዘጋጅ የሀገራችን የመካከለኛ ዘመን የልማትና የኢንቨስትመንት እቅድን እንዲሁም የሁለተኛውን የሀገር በቀል ኢኮኖሚ ማሻሻያ የፊስካል ፖሊሲ ዓላማን መሰረት በማድረግና የ2016 በጀት ዓመት የወጪ አፈጻጸም ሂደትን በመገምገም እንዲሁም በ2017 በጀት ዓመት ለሚተገበሩ ኢኮኖሚያዊና ማህበራዊ እድገትን ለማፋጠን የሚያስችልና ሊኖረን የሚችለውን የፋይናንስ አቅም ያገናዘበ በበጀት አሸፋፈን ራስን የመቻል አቅጣጫን የተከተለ የህዝብ ተጠቃሚነትን ለማጎልበት ድህነት ተኮር ለሆኑ ተግባራት ትኩረት የሰጠና የፕሮግራም በጀት አሰራርን የተከተለ ነው። ለክልል መንግስታትና ለድሬዳዋ አስተዳደር የተመደበው የበጀት ድጋፍ የፌዴሬሽን ምክር ቤት ወሰነው የድጎማ ቀመር መሰረት በማድረግ የተደለደለ በጀት መሆኑና በፍኖተ ብልጽግና እቅድ የተቀመጡትን ግቦች ለማሳካት የሚያግዝ በጀት እንደሆነ ቋሚ ኮሚቴው ባደረገ ዝርዝር ምርመራ አረጋግጧል። በቅርቡ ሰኔ 11 ቀን 2016 ዓ.ም ለተከበረው ምክር ቤት በቀረበው የፌዴራል ዋና ኦዲተር ሪፖርት ላይ እንደተመላከተው የመንግስት ፋይናንስ አስተዳደር ህግና ደንብን አክብሮ በመስራት በኩል በባለበጀት መስሪያ ቤቶች ውስጥ በተደጋጋሚ ጉድለት እንዳለ ተገልጿል። ይህ ጉዳይ በቀጣይ በጀት ዓመትም እንዳይደገምና የምክር ቤቱ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የዋና ኦዲተር የኦዲት ግኝትን አስመልክቶ ለምክር ቤቱ ያቀረበውን የውሳኔ ሀሳብ ተግባራዊ ለማድረግ
ለበጀት መስሪያ ቤቱ የተመደበውን በጀት ለታለመለት አላማ በቁጠባና በላቀ ውጤታማነት ጥቅም ላይ ማዋል እንዳለባቸው ከፍተኛ ግንዛቤ ሊያዝ ይገባል። በተጨማሪም የሚጸድቀውን በጀት የመንግስትን የፋይናንስ የግዥና ንብረት አስተዳደር ህጎችንና ስርዓቶችን ተከትለው ስራ ላይ ማዋል ይጠበቅባቸዋል። ይህንንም ለማረጋገጥ የክትትልና የቁጥጥር ስራውን በማጠናከር ከስርዓት ውጭ ለሚደረግ የበጀት አጠቃቀም ተጠያቂነትን የማረጋገጥ ስራ ተጠናክሮ መቀጠል አለበት። በመሆኑ የመንግስት ፋይናንስ አስተዳደር እንደ ተሻሻለው አዋጅ ቁጥር 97/2008 ለገንዘብ ሚኒስቴር በተሰጠው ስልጣን መሰረት እርምጃ እንዲወስድ እያሳሰብ፣ ምክር ቤቱም የክትትልና ቁጥጥር ስራውን የበለጠ ማጠናከር ይጠበቅበታል። የሀገራችን ትልቁ የገቢ ምንጭ የታክስ ገቢ መሆኑ ይታወቃል። በመሆኑ ኢኮኖሚ የሚያመነጨውን ታክስ በመሰብሰብ በኩል ያጋጠሙትን ችግሮች እንዲሁም በታክስ ከፋዩ ማህበረሰብ በኩል የሚነሳውን የመልካም አስተዳደር ችግሮች በመለየትና አፋጣኝ መፍትሄ በመስጠት የታክስ አስተዳደሩን በማዘመንና ቀልጣፋ የማድረግ እንዲሁም ግብር ከፋዩ ማህበረሰብ ታክስ መሰወርና ግብር አለመክፈል ተገቢ አለመሆኑን በተሟላ ሁኔታ እንዲገነዘብና ግብር የመክፈል አገራዊ ግዴታን እንዲወጣ በመንግስት በኩል ከፍተኛ ጥረት በማድረግ ለ2017 በጀት ዓመት የተያዘውን የታክስ ገቢ እቅድ ብር 612.7 ቢሊየን በመሰብሰብ ወጪን ለመሸፈን ከፍተኛ ስራ መስራት እንደሚያስፈልግ እየገለጽን የ2017 በጀት ዓመት የፌዴራል በጀት ብር 971.2 ቢሊየን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴ አባላት በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የ2017 ዓመተ ምህረት ረቂቅ የበጀት አዋጅ የፌዴራል መንግስት በጀት አዋጅ አድርጎ እንዲያጸድቀው አቅርበናል። የፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ አመሰግናለን። የተከበሩ አቶ ደሳለኝና እንዲሁም ቋሚ ኮሚቴውን በቀረበ ውሳኔ ሀሳብ ላይ ጥያቄ አስተያየት ካለ አመሰግናለሁ። የተከበረው አፈጉባኤ፣ ክቡር ጠቅላይ ሚኒስትርን በመካከላችን ተገኝተው ቀደም ለሰጡን ማብራሪያ እኔም አመሰግናለሁ። የቀረበው በጀት ሀገራችንን አንድ ስቴፕ ወደፊት የሚያራምድ ነው። ያለምናቸውን የልማት እቅዶች ለማሳካት የሚያስችለን በጀት ሆኖ በተለያየ እርከን ውይይትም አድርገንባቸዋል። ስለዚህ ቋሚ ኮሚቴው ያቀረበው ሀሳብ በጣም ተቀባይነት ያለው ጉዳይ ነው። ስለዚህ የቀረበውን በጀት ማጽደቁ ተገቢ ሆኖ በቀረቡት ነገር ላይ በተለይም የበጀት ጉድለት ጋር ተያይዞ ያለው ነገር ቋሚ ኮሚቴም አጽንኦት ሰጥቶ እንዳቀረበው ትልቅ ትኩረት ሊሰጠው የሚገባው ነገር ባለፉት ጊዜያትም በተለያየ መንገድ መንግስትም በደንብ የሚያውቀው የገቢ አሰባሰብ ላይ ያሉ የገቢ ሰብሳቢ ተቋማት እና የታክስ ስወራ ላይ ያለው ቅድም በቀረበው ውሳኔ ሀሳብ ላይ በደንብ ተጠቅሷል። ተቋማት ጋር ያሉ ችግሮች በጣም ሰፊ ናቸው። በፌዴራል ደረጃም በክልል ደረጃ ያሉት ተቋማት ጋር የተቋም አመራሮች እና እዛ አካባቢ ያሉ ሰራተኞች ትልቁን በእኔ እይታ ለታክስ ስወራ መንግስትም የሚፈልገውን ፖቴንሻል አሁን ያየነው ነገር 350 ቢሊየን አካባቢ ያለው ክፍተት በዚህ ኤሪያ ላይ በደንብ ትኩረት ተሰጥቶ ቢሰራ ከፖቴንሻላችን አንጻር ይሄንን በጀት ጉድለት ሌላ ቦታ ሳንሄድ ወደ ሌላ ብድርም ትኩረት ሳናደርግ መሸፈን ይቻላል። ይሄ መንግስት እዚህ አካባቢ ያለውን ነገር ቀድሞውንም ሲሰራ የነበረውን ሪፎርሞች እና በዚህ አካባቢ የሚኖረውን ተጠያቂነት፣ ንግዱ ማህበረሰብ በጣም ተቸግሯል። ያለ እጅ መንሻ ያለ ሌብነት ወይም ደግሞ ጉቦ እዚህ አካባቢ ያለው ነገር በጣም ከፍተኛ የሆነ ሲሪየስ ችግር ያለበት ነው እና በማሳሰቢያውም እንደቀረበው የበለጠ ትኩረት እንዲደረግበት ነው። ሁለተኛ ከዚህ በፊት በሪፎርም አጀንዳዎቻችን ኢዝ ኦፍ ዱዊንግ ቢዝነስ ተጀምሮ ስራዎች ተሰርቷል። በኢትዮጵያ ውስጥ በቀላሉ መነገድ ቻሌንጅ ነበረ፣ በጣም ከፍተኛ ቻሌንጅ ነበረ፣ ተቃሏል።
ግን ያልተሻገርን ጉዳይ በጣም ሰፊ ጉዳዮች አሉ እዚህ ካለ በኢንቨስትመንትም በንግድም ማለት ነው። ሪፎርም አድርገን በቴክኖሎጂ አግዘን ብዙ ነገር ተራርገናል። አሁንም ያልተሻገርናቸው ጉዳዮች እዚህ አካባቢ ስላሉ እዛም ላይ የበለጠ ትኩረት ቢደረግ ነው። ከዚህ ጋር ተያይዞ አንድ የምጨምረው የመፈጸም አቅም ነው። የመንግስት ሰራተኞች በተለይም አሁን ፌዴራል አካባቢ ያሉ መንግስት ሰራተኞች አዲስ አበባ አካባቢ ያሉት ካለባቸው የኑሮ ሁኔታ አንጻር ይህን ሁሉ የታቀደውን እቅድ ለማሳካት በሰው ኃይል ነው የምንሰራው። ስለዚህ እዚህ አካባቢ ያለውን መንግስት ሰራተኛ አካባቢ ያለውን የኑሮ ሁኔታ ችግሮችና የደሞዝ ሁኔታዎች መንግስትም በተለያዩ አጀንዳዎች ሲገልጽ እንደነበረው አሁንም ትኩረት ቢደረግበት የሚለውን ሀሳብ ለመጨመር ነው። የቀረበውን በጀት በእኔ በኩል በሙሉ ሀሳብ ደግፋለሁ። እናመሰግናለን። ተከበሩ ዶክተር ነጃት። አመሰግናለሁ። የቀረበው በጀት ቅድም ክቡር ጠቅላይ ሚኒስትራችን ሲያብራሩ እንደነበረው በርካታ ልማቶችን ፈተናዎች ውስጥ ሆነን ስንሰራ ቆይተናል። ስንሰራ የነበረውም ያው ኢትዮጵያ ካላት ላይ በጀት እየመደብን ነው፣ ያለንን ማለት ነው። የሌለንን ከየትም ልናመጣ አንችልም። ባለን ልክ ግን ችግሮቻችንን ተሻግረን በጣም ጥሩ የልማት ውጤቶችን አስመዝግበናል። በዛው ልክ ጠንካራ ስራ እንደተሰራ ሁሉ ከስር ከስር ደግሞ ቅድም ክቡር ጠቅላይ ሚኒስትር ሲገልጹ እንደነበረው ሌቦች ወይም ደግሞ ኮራፕሽን ላይ ማይንድ ሴታቸው ገና ያልተስተካከለ በርካታ ስህተቶችን እየፈጠሩ መንግስት ላይ ጥርጣሬ እንዲፈጠር ያደርጋሉ። ባለፈውም ሲቀርብ የነበረው የኦዲት ሪፖርት ላይ በእርግጥ ቅድም ክቡር ጠቅላይ ሚኒስትር እንዳሉት እዚህ ቁጭ ብለን ስናየው እና እዛ ጋር ሆኖ ሲታይ ልዩነቶች ይኖራሉ። ተቀምጠን በምናይበት ቦታ ላይ ነው ትክክለኛውን ስዕል ልናገኝ የምንችለው። ግን እውነታው እንዳሉ እሳቸውም ገልጸዋል እና ከዚች ድሃ ሀገር እየለፋን እየደከምን ከምንሰራበት ያለ ርህራሄ ከህዝብ ቋት የሚበዘብዙ አካላት እያስተማርን እየቆነጠጥን መማርና መቀየር የማይችሉትን ደግሞ ቢያንስ እዛ አካባቢ እንዳይደርሱ እያደረግን መሄድ እንዳለብንና ቅድም የተባለው ተጠያቂነትን በደንብ አስፍነን ቀጣይ ልማቶቻችንን ለማልማት በጀቱን ማጽደቁ በጣም አስፈላጊ ስለሆነ ልማቶቻችንን ለማስቀጠል የጀመርናቸውን ውጤቶች የበለጠ አብሮ ሆነው እንዲሄዱ ለማድረግ ተጠያቂነት ላይም ትኩረት ማድረግ አለብን ብዬ ወስዳለሁ። ተጠያቂነትን ለማጥፋት በእርግጥ ሲስተም መዘርጋት ነው የሚያስፈልገው። ሲስተሞችን እየዘረጋን ነው ያለ ነው። የቱ ተጠይቆ የቱ እንደሚተው አስቸጋሪ ስለሚሆን ፈሪሃ ፈጣሪ የሌለበት ሰው ደግሞ በጣም አስቸጋሪ ስለሆነ ሌሎችን እያየም እየተለማመደ የሚሄድ እንዳይኖርና ጠንክሮ የሚሰራው ደግሞ ተስፋ እየቆረጠ እንዳይሄድ በቻልነው አቅም ሲስተም እያበጀን መቆጣጠር መቻል አለብን የሚለውን በአጽንኦት እያሳሰብ አስፈጻሚ አካላትም ነገ ፈጣሪ ፊት መጠየቅ እንዳለ በማወቅ በቻሉት አቅም ለዚች ሀገር ለድሃው ማህበረሰባችን በጀቱ በአግባቡ ለታለመለት ዓላማ እንዲውል መስራት እንዳለባቸው እያሳሰብ፣ ሌላው ደግሞ አንዳንድ ጊዜ ቅድም ክቡር ጠቅላይ ሚኒስትር እንዳሉት ሞተን አለው ይላለው ሞተን ይሆን ቅድም በተባለው ብሂል እየጠቆምን እየቀሰርን ችግሩ እዛ ነው እያልን ወደ ውስጥ ማየት እያቃተን ነው። እና አንዳንድ ጊዜ ራሳችን በምንፈጥራቸው ያው ክልሎቻችንም ቢሆን ያው የጋራ ችግሮች ሲኖሩ የኔም ነው ተብሎ ነው የሚወሰደው። በጣም ኋላ ቀር አስተሳሰብ ይመስለኛል። አሁን ላይ ዓለም ከደረሰችው አስተሳሰብ ሲታይ መዋቅሮችን ዝም ብለን ለግለሰቦች ተጠቃሚነት እያሰፋን ህዝቡን ሳይሆን መዋቅርን ግለሰቦች የሚያገኙትን ተጠቃሚነት እያሰብን መልሰን ደግሞ መንግስትን አምጣ እዚህ ጋር ጎድሏል የምንል ከሆነ እውነትም ያስተሳሰብ ሰፊ ክፍተት አለብን። ከዚህ ውስጥ ምን ጥቅም መውጣት አለብን የሚለውን በደንብ ክልሎችም ወስደው በደንብ ውስጣቸውን ፈትሸው አርመው ለመልማት ህዝቡን ለማገልገል የማይጠቅሙ መዋቅሮች ካሉ ሰብሰብ አድርገው ቁርጠኝነት ያስፈልጋል። ሰብሰብ አድርገው ራሳቸውን ማኔጅ ማድረግ አለባቸው የሚለውን እየወሰድ ይቺ ሀገር ያላትን ነው ልታቀርብ የምትችለው። ያቀረበችውን አጽድቀን
ልማቶቻችን ላይ ትኩረት አድርገን መስራት አለብን የሚለውን ለማንሳት ነው። እጅግ በጣም አመሰግናለሁ ስለተሰጠኝ እድል። እናመሰግናለን። ያው ማሳሰቢያዎችና የድጋፍ አስተያየቶች ስለሆኑ የቀረቡት በጀቱን ወደ ማጽደቅ እንሄዳለን። በዚህ መሰረት የ2017 በጀት አመት ረቂቅ በጀት አዋጅ ቁጥር 1340 ህዝባር 2016 ሆኖ መጽደቁን የምንደግፍ። እሺ፣ አመሰግናለሁ። ተቃውሞ የለም? ድምፅ ታቅቦ የለም? ስለዚህ የፌዴራል መንግስት የ2017 በጀት አመት ረቂቅ በጀት አዋጅ ቁጥር 1340 ህዝባር 2016 ሆኖ በሙሉ ድምፅ ጸድቋል። ክቡር ጠቅላይ ሚኒስትርን እናመሰግናለን። ከሰዓት በፊት ያለው ፕሮግራም በዚህ ያበቃል። ከሰዓት በኋላ እንቀጥላለን።